በጨለማ ላይ ስንሄድ ብርሃን ይሆናል። በሞተ ነገር ላይ ህይወት ይሆናል። የታመመ ካለ ይፈወሳል። የሚኮነን ካለ ወደ ጽድቅ ይመለሳል። እየጠፋ ያለ ሰው ካለ ወደ ህይወት ይመጣል። ምክንያቱም በኔ ውስጥ ያለው ሰው የሆነው የእግዚአብሔር ህይወት ነው። ፕሬዝ ጋድ። ይሄ የእግዚአብሔር ህይወት ደግሞ ገዢ ነው። ኪዳኑስ ገብታችኋል ስን ወይ ደሞ ተባርከናል ስንል ገንዘብ አለን ቤት አለን ዕውቀት አለን ይያናርለ የገንዘብ የማቴሪያል የቁሳቁስ ጉዳይ አይደለም። አይ አም ብሌስድ ስል ምን መሰላችሁ ብለው እኔ ከእግዚአብሔር ጋር ኪዳን አለኝ ይያልኩ ተባርክ ያለው ስል ምን ማለት የመሰላችሁ የእግዚአብሔር የሆነ የኔ ነው ይያልኩ ነው። ሃሌሉያ ተባርክ ያለው ስል እንደዚህ ይያልኩ ነው እግዚአብሔርን ያላሸነፈ እኔን አያሸንፈኝም ይያልኩ አም ብሌስድ ba-da-ba-da-ba-da-ba-da-ba-da. Oh, hallelujah. Hallelujah. እስቲ ጎረቤታችሁን አቅፋችሁ በደንብ ሰላም በሉ። በደንብ እንዴት ነህ? ደህና ነህ ወይ? ሰላም መጣ ሆይ? ዌልካም ብላችሁ hallelujah. ሰላም ያላላችሁት ሰው ካለ በዛም ሳይድ ሰላም በሉት። ኦኬ እግዚአብሔር አምላክ የተባረከ ነው። ፕሬዝ ጋድ። ኢታን ስለዚህ ማለዳጅ ጋር ገና መሰግናለን። እግዚአብሔር መንፈስ መካከላችን አለ። አሜን አሜን አሜን። ምን ሰው አለ? እግዚአብሔር መንፈስ በመካከላችን በኃይል አለ። ጌታ ደግሞ ያገለግለናል። ሃሌሉያ። ሁላችንም መጽሐፍ ቅዱሳችንን በኢሳይያስ መጽሐፍ ምዕራፍ 40 ላይ እናወጣለን። ኢሳይያስ ምዕራፍ 40 ሃሌሉያ። ኦልሞስት ባለፈው ለስድስት ሳምንት ሳስተምር የነበረውን በዚህ ቦታ ስንማይ የነበረው መልእክት በዲቪዲ እና በሲዲ ተዘጋጅቶላችኋል። የመሰውያው ሚስጥር የሚለው በጣም ፓወርፉል የሆነ መልእክት ነው። ዲቪዲውን እና ሲዲውን የምትፈልጉ ሰዎች በኋላ ስጦታ ታገኛላችሁ። ሩቅ አገር ያላችሁ ኦንላይን ያላችሁ ደግሞ ሰዎች በዩቲዩብ ላይ ፓስተር ሻዳይ አብራ ብላችሁ ብትገቡ መልእክቱን እንዳለ ታገኛላችሁ። በፌስቡክ ታገኛላችሁ። ፕራይዝ ጋድ። እግዚአብሔር አምላክ የተባረከ ይሁን። ዛሬ እሱን ሐሳብ አለምናገረው እሱን ሐሳብ ላስት ዊክ ጨርሰናል። እናንተ ደጋግማችሁ አላምጡት። ጌታ ይባረክ። ፕራይዝ ጋድ። ዛሬ ደግሞ ፕሮፌቲክ የሆነ ሜሴጅ ስብከታዊ ትንቢታዊ መልእክት አለኝ። ፕራይዝ ጋድ አሜን። መንፈስ ቅዱስ ለአንድ ሰው ዛሬ መልእክት አለው። ኢሳይያስ 40 ቁጥር 31 እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ። አሜን። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ አይታክቱም፣ ይሄዳሉ ምን አይሉም አይደክሙም። ፕሬዝ ጋድ። በድሮ መደበኛ ትርጉም በድሮ ትርጉም አነባለሁ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ አይታክቱም፣ ይሄዳሉ ምን አረጉም አይደክሙም። ሃሌሉያ። እንጸልይ ያለን አጭር ጸሎት ሾርት ፕሬየር። አባቶ እና መሰግነሃለን። ፋዘር ዊ ጊቭ ዩ ፕሬይዝ። ሃሌሉያ። አመሰግነሃለሁ አባቶ ሆይ። ላንድ ደቂቃ እግዚአብሔር ሆይ ልቤን ከፍቻለሁ፣ ቃልህን ተናገረኝ፣ ድምጽህን አሰማኝ በሉት። ሃሌሉያ ኢየሱስ ዊ ጊቭ ዩ ፕሬይዝ። እና መሰግነሃለን አባቶ ሆይ። የጌታ መንፈስ በዚህ አለ።
ሊያስተምረን ሊመክረን አቅጣጫ ሊያሳይ የእግዚአብሔር መንፈስ እዚያ አለ። ሬዲ ነኝ ያላችሁ ለመንፈስ ቅዱስ ንገሩ። የሚያስተምር መንፈስ ቅዱስ ነው፣ የሚናገር መንፈስ ቅዱስ ነው። ስለዚህ ልቤ ተዘጋጅቷል፣ አይምሮዬን ከፍቻለሁ፣ ጆሮዬን ከፍቻለሁ። መንፈስ ቅዱስ ሆይ ድምጽህን አሰማኝ በሉት። አባት ሆይ እናመሰግናለን በጌታ በኢየሱስ ስም። በዚህ ማለዳ ድምጽህ ወደኛ ይሰማ። እግዚአብሔር ሆይ የአንድ ሰው ጉልበት እንደገና ይታደስ፣ እንደገና ይነሳ። እግዚአብሔር ቅዱስ አባት ሆይ እግዚአብሔር ሕዝቡን በነቢይ አወጣቸው እንደሚል በትንቢቱ ቃል ሕዝብህን እንድታወጣ በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር ሆይ ሰዎች ሊወጡበት ካልቻሉት ነገር ያንተ የትንቢት ቃል እንዲያወጣቸው በኢየሱስ ስም ጸልያለሁ። የትንቢት መንፈስ በዚህ ስላለ፣ የጌታ ኢየሱስ መንፈስ እዚህ ስላለ በጌታ በኢየሱስ ስም ካለንበት ሁኔታ ነጥቆ ሊያወጣን መንፈስ ቅዱስ ስላለ እናመሰግንሃለን። አባት ሆይ በአእምሮዬ እንድታስብ፣ በአንደበቴ እንድትናገር፣ በእጆቼ እንድትነካ፣ ለአንድ ሰው ደግሞ መድኃኒትና መፍትሄ እንድታረገኝ በጌታ በኢየሱስ ስም ጸልያለሁ። ስራት ይበጣጠስ፣ ጨለማ ይብራ፣ በጌታ በኢየሱስ ስም ቀንበር ሁሉ ይሰበር። አባት ሆይ እናመሰግንሃለን፣ በጌታ በኢየሱስ ስም ጸለይን። ሃሌሉያ አሜን። ያ ብለስ ተሊ ብለስ ዩ። የእግዚአብሔር ቃል እንዳነበብን በጣም ፖፑላር የሆነ ቃል ነው ይሄ። ብዙዎቻችን ምናልባት በግርግዳችን ላይ አለ ወይም ደግሞ ብዙ ጊዜ ሰምተነዋል። ፕሮይስ ጋድ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ምን ያደርጋሉ? ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ዛሬ ይሄ ቃል ሬማ ሆኖ ወደ እናንተ ይመጣል። አሜን አሜን። ሬማ ወርድ የጊዜው ቃል ሆኖ ወደ ህይወታችን ይመጣል። አሜን። እንዴት ነው እግዚአብሔር የሚጠበቀው? እግዚአብሔር የሚጠበቀው መጀመሪያ በጸሎት ነው። ሰው እግዚአብሔርን ሲጠብቅ ወይም እግዚአብሔርን እየጠበቅኩ ነው ሲል ሰው እግዚአብሔር የሚጠብቀው እንዴት ነው? ምክንያቱም መጽሐፍ ሲናገር እግዚአብሔርን የሚጠባበቁ ነው የሚለው። ሰውን የሚጠብቁ አይደለም፣ እግዚአብሔርን ምን የሚያደርጉ የሚጠባበቁ። ዶስ ዌት አፖን ዘ ሎርድ። እግዚአብሔር የሚጠበቀው አንደኛ በጸሎት ነው። በጸሎት ስፍራችን ከእግዚአብሔር ጋር ጊዜ ስናሳልፍ እግዚአብሔርን የጠበቅነው ነው ማለት ነው። ፕሬይዝ ጋድ አሜን። እግዚአብሔርን መጠበቅ ማለት እጅና እግራችን አጣጥፈን ቁጭ ማለት አይደለም፣ ፕሬየር ነው። ፕሬይዝ ጋድ። በራችንን ዘግተን ጊዜ ወስደን ሰዓት ሰጥተን ለእግዚአብሔር ነገር ከእግዚአብሔር ጋር ጉዳያችንን በምናወራበት በዛ ሰዓት እግዚአብሔርን እየጠበቅነው ነው ማለት ነው። እነዛ ሰዎች ኃይላቸውን ያድሳሉ። አሜን። እግዚአብሔርን ስንጠብቅ እንጸልያለን። በሐዋርያት ሥራ ምዕራፍ 10 ቁጥር 2 ላይ እንደዚህ ይላል፣ እርሱም ከመላው ቤተሰቡ ጋር በመንፈሳዊ ነገር እየተጋና እግዚአብሔርን የሚፈራ ለሰዎች እጅግ መጽዋት የሚሰጥ አዘውትሮም ወደ እግዚአብሔር የሚጸልይ ነበር ይላል። ስለ ቆርኔሌዎስ ሲናገር ምን አይነት ሰው ነው? ለሰዎች እጅግ መጽዋት የሚሰጥ አዘውትሮም ወደ እግዚአብሔር የሚጸልይ ሰው ነበር። ቆርኔሌዎስ እግዚአብሔርን የሚጠብቀው እንዴት ነው? አዘውትሮ በመጸለይ ነው። ኦልዌይስ ፕሬየርፉል የሆነ ህይወት ነበረው። መጽሐፍ ሲናገር ቁጥር 3 ላይ አንድ ቀን ሃሌሉያ አሜን፣ በጸሎት እግዚአብሔር ለሚጠብቅ ሰው አንድ ቀን የሚባል ቀን ይመጣለታል። አሜን። እንደለመደው እንደ ወትሮ ሲጸልይበት ዋን ዴይ አንድ ቀን ግን ይላል እሱ እንደ ኖርማል መስሎ ሲጸልይ ሲሄድ አንድ ቀን ከቀኑ 9 ሰዓት ገደማ የእግዚአብሔር መልአክ በራእይ ወደ እርሱ መጥቶ ይላል። ፕሬይዝ ጋድ አሜን የሚል ሰው አለ ወይ? የእግዚአብሔር መልአክ ይወላችሁ፣ ዲቫይን ቪዚቴሽን የሚያገኛቸው ሰዎች እግዚአብሔርን የሚጠብቁ ሰዎች ናቸው። እግዚአብሔር በመለኮታዊ ጉብኝት አያችሁ፣ መልአክ መጣ ማለት ዳስ ዲቫይን ቪዚቴሽን። ሰው ሲጎበኛችሁ ሰዋዊ ጉብኝት ይባላል። ገንዘብ ሲጎበኛችሁ ገንዘባዊ ጉብኝት ይባላል። መልአክ ሲመጣ መለኮታዊ ጉብኝት ይባላል። አሜን የሚል ሰው አለ? በህይወታችሁ ላይ ተደራርቦ የነበረውን ጥያቄ ሁሉ ለአንድ በሆኑ ሰከንዶች ውስጥ መልስ የሚሰጥ ዲቫይን ቪዚቴሽን። አሜን። መልአክ አንድ ቀንም ከቀኑ 9 ሰዓት ገደማ የእግዚአብሔር መልአክ በራእይ ወደ እርሱ መጥቶ ቆርኔሌዎስ ሆይ ሲለው በግልጽ አየ ይላል። ሃሌሉያ አሜን የሚል ሰው አለ ወይ?
እግዚአብሔርን መጠበቅ ማለት በእግዚአብሔር ፊት በጸሎት መቆየት ማለት ነው። አሜን። አንዳንድ ጊዜ ሰዎች መጸለይ ማለት ሁሉ ጊዜ መናገር ይመስላቸዋል። ሁሉ ጊዜ ተንበርክኮ እግዚአብሔር ወይ እንደዚህ አርግ እንደዚህ አርግ እንደዚህ አርግ እንደዚህ አርግ እንደዚህ አርግ እንደዚህ አርግ ይላሉ። ከዛ በኋላ እንደዚህ አርግ የሚሉት ነገር ሲጨርሱ ተነስተው ይሄዳሉ። That's not አንዱ prayer ያ ነው but that's not the ሁሉም ጸሎት ግን አይደለም። አንዳንድ ጊዜ በራችሁን ዘግታችሁ ያምልኮ መዝሙራችሁን ከፍታችሁ ወይም ስብከት ከፍታችሁ መብራታችሁን አጠፍታችሁ you just wait upon him, just keep quiet in his presence. አሜን። እግዚአብሔር ቪዚት ያደርጋችኋል። you don't have to talk a lot. አሜን። እንዴት ተዘልቁታላችሁ? ከተማ ማወርታችሁ፣ ሥራ ቦታ ማወርታችሁ፣ ቤትም ማወርታችሁ፣ እግዚአብሔር ፊትም ማወርታችሁ። አንዳንዴ ጸጥ ማለት አለ። in the presence of God you need to keep quiet. አሜን። መጽሐፍ ያን ምን ይለዋል? እግዚአብሔርን መጠበቅ ይለዋል። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ቆርኔሊዮስ እንደለመደው በእግዚአብሔር ፊት ቁጭ ብሎ ያለ እየጸለየ ይላል። መልአክ ታየው ይላል። visitation መጣ። ብዙ አመት ጸልያችሁ ምናልባት መልስ አላያችሁ። keep on praying. ጸሎታችሁን ቀጥሉ። I'm telling you መለኮታዊ ጉብኝት ይሆንላችኋል። እግዚአብሔር ሰርፕራይዝ ያረጋችኋል። እናንተ ባላሰባችሁት ጊዜ ሰርፕራይዝ ያረጋችኋል። ምክንያቱም እግዚአብሔር በእኛ በእናንተ የሰዓት ቀመር ውስጥ ያለ አምላክ አይደለም። እግዚአብሔር የራሱ ሲዝን አለው። ይሄ ሳምንት በጌታ በኢየሱስ ስም የመለኮታዊ ጉብኝት ሳምንት ይሆንላችሁ። አሜን የሚል ሰው አለ? በመኝታችሁ ላይ መለኮታዊ ጉብኝት ይሆንላችሁ። በህልማችሁ መለኮታዊ ጉብኝት ይሆንላችሁ። እያያችሁ የሄዳችሁ መለኮታዊ ጉብኝት ይሆንላችሁ። a divine visitation. ከዚህ በፊት አይቶ የማያውቀውን ነገር ቆርኔሊዮስ አየ። መልአክ አይቶ አያውቅም። he was just praying. አንድ ቀን ግን ይላል ከዘጠኝ ሰዓት አካባቢ አንድ ነገር አየ። እንግዳ የሆነ ነገር ቤት ውስጥ ገብቶ የማያውቅ ነገር፣ በህይወቱ አይቶት የማያውቀው ነገር። በእውነት አይ ፕሬ ዛሬ ጸልይላችኋለሁ። ይህ ዓመት ከማለቁ በፊት በቤታችሁ፣ በህይወታችሁ፣ በአገልግሎታችሁ አይታችሁ የማታውቁትን ነገር እንድታዩ ነው ጸልያለሁ። see something different. እግዚአብሔርን መጠበቅ የጸሎት ቦታ ነው። keep quiet, praise God. you don't always pray. ሁል ጊዜ ጸሎት ሙድ አይመጣላችሁም። ሁል ጊዜ ጸሎት ስሜት ላይ እናሳሳላችሁ ይችላል። ምንም ታረጉት just close your door. በራችሁን ዝጉ፣ ስልካችሁን ዝጉ፣ ሙዚቃችሁን መዝሙራችሁን ክፈቱ። just stay in his presence. one day አንድ ቀን የሚባል ቀን ለእናንተ ማለ። አሜን። ስለዚህ በጸሎት መጠበቅ ነው። እግዚአብሔር መጠበቅ ማለት የጸሎት ህይወት ነው። prayer is waiting upon god. ሁለተኛው እግዚአብሔር መጠበቅ ተስፋ በማድረግ መጠበቅ ነው። ተስፋ በማድረግ እግዚአብሔር የሚጠበቀው ተስፋ በማድረግ ነው። praise god. አሜን። እግዚአብሔር የሚጠበቀው በexpectation ነው ማለት ነው። እግዚአብሔር በቸልተኝነት አይጠበቅም ወይም ደግሞ በተስፋ መቁረጥ አለ የሚጠበቅ። እግዚአብሔርን በመተማመን የሚጠባበቁ ማለት እግዚአብሔር ቪዚት እንደሚያረጋቸው እየኤክስፔክት አድርገው እግዚአብሔር ይጎበኘኛል፣ እግዚአብሔር ያየኛል፣ እግዚአብሔር መልሴን ይዞ ይመጣል፣ እግዚአብሔር ይሄን ጨለማ ይገፋል፣ እግዚአብሔር ይሄን ቀንበር ያነሳል። አሜን የሚል ሰው አለ? እግዚአብሔር ለዚህ ኮምፕሊኬትድ ለሆነ ሲቹዌሽን መላ ይሰጠኛል። Those who wait upon the Lord. በምን በexpectation በመጠባበቅ። hallelujah. amen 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 amen. ትናንት ጠብቀሽ አልመጣ ከሆነ ዛሬም ጠብቂ። ዛሬም ጠብቀሽ አልመጣ ከመሰለሽ ነገ just keep on expecting. እግዚአብሔር ይመጣል። መጽሐፍ ሲናገር በዕብራውያን 6:13 ላይ እግዚአብሔር ለአብርሃም ተስፋን በሰጠው ጊዜ የሚምልበት ምን በሰጠው ጊዜ ነው የሚለው? ተስፋን የሰጠው እግዚአብሔር። እግዚአብሔር ለሁላችን ተስፋ ሰጥቷል። there is hope. praise god. እግዚአብሔር መጣና ለእስራኤል እንደዚህ አለ፣ ለፍጻሜሽ ተስፋ አለ ይላል እግዚአብሔር። there is hope for your future አላት። ለነገሽ ተስፋ አለ። ስለ ነገሽ ማን ምን እንደሚል እኔ የሚያገባኝ ነገ የለም አለ እግዚአብሔር። እኔ ግን አለ ለነገሽ ተስፋ አለሽ ነው ምለው አለ። እግዚአብሔር አብርሃም ጋር መጥቶ ተስፋ ነው የሰጠው። ለዚህ ነው መጽሐፍ ቅዱስ ሲናገር ምንም በሌለበት ይላል ተስፋን ይዞ ነው የሚለው። ተስፋን ያዘው ምንም በሌለበት፣ ምንም አይነት ቅድመ ሁኔታ በሌለበት አብርሃም ተስፋን ይዞ የብዙ አሕዛብ አባት ለመሆን በቃ ይላል። እግዚአብሔርን መጠበቅ ተስፋ ማድረግ ነው። don't lose hope in the name of jesus. አያችሁ ጠላት ስትራይክ የሚያደርጋችሁ ተስፋ እንድታጡ ነው። በቢዝነሳችሁ ተስፋ እንድትቆርጡ፣ በትዳራችሁ ተስፋ እንድትቆርጡ፣ በአገልግሎት ተስፋ እንድትቆርጡ፣ በሲቹዌሽን ተስፋ፣ በሀገር፣ በህዝብ፣ በጓደኞቻችሁ the enemy is working. ጠላት ሁልጊዜ ያለማቋረጥ እየሰራ ነው።
እግዚአብሔርን በመተማመን ግን የሚጠባበቁ ሃሌሉያ ሰውና ለሚጠብቁት የሚጠብቁት እግዚአብሔርን ነው። አብርሃምም እግዚአብሔር ለአብርሃም ተስፋን በሰጠው ጊዜ የሚምልበት ከሱ የበለጠ ሌላ ባለ መኖሩ ይላል እግዚአብሔር በራሱ ማለ። እግዚአብሔር ለአብርሃም የሰጠው ተስፋ ነው፣ ለኛም የሰጠን ተስፋ ነው። ሆፕ ነው የሰጠ እግዚአብሔር። ተስፋ በእጃችን ላይ አለ። የሰጠውን ተስፋ ደግሞ እንደሚፈጽም እናቃለን። አሜን። እስቲ ከእግዚአብሔር በሉ እስቲ የተቀበልኩት የተስፋ ቃል አለኝ የምኖረው በሉ እስቲ የተስፋውን ቃል እንደሚፈጸም አመኘው ነው በሉ እስቲ ፕሬዝ ጋድ። አሜን። እግዚአብሔር የሚጠበቀው በተስፋ ነው። ሃሌሉያ። ሶስተኛ እግዚአብሔር የሚጠበቀው በእምነት ነው። ኦኬ። ስላጠባበቁ ይነገርኳችሁ ነው። ምክንያቱም እግዚአብሔርን መጠበቅ ዶርማንት መሆን አይደለም፣ በእምነት ነው። ባይ ፌዝ ሃሌሉያ። እግዚአብሔርን እንጠብቀዋለን እያመንን እያመንን። አሜን። እያላመንን አይደለም፣ እያመንን። ፕሬዝ ጋድ። ዊ ኖ ዳት ሂ ኢዝ ካሚንግ ይላልን። ዊ ኖ ዳት እግዚአብሔር ተናግሮኛል ይላልን። እግዚአብሔር አሳይቶኛል ይላልን። አሜን፣ አሜን፣ አሜን። በእምነት ሮሜ 4:19 እርሱ የመቶ ዓመት ሰው ሆኖ ሳለ ማን ነው እሱ? አብርሃም የራሱም ሆነ የራሱም ሰውነት ሆነ የሳራ ማህፀን ሙት እንደነበር እያወቀ ሂ ኖስ ይሄ ነገር ሊሰራ እንደማይችል ያውቃል። እግዚአብሔር የሰጠው የተስፋ ቃል ወይም የነገረው የትንቢት ቃል ሎጂካሊ ወይም በሱ አቅም እንደማይፈጸም እያወቀ በሱ የጤና ኮንዲሽን ወይም በሱ የእድሜ ሁኔታ ሊፈጸም እንደማይችል እያወቀ ሃሌሉያ። አየህ፣ አንዳንድ ጊዜ በአንተ የገንዘብ አቅም የሚለወጥ ነገር እንደሌለ እያወቅ ፕሬዝ ጋድ። አሜን። በእናንተ የትምህርት ወይም ደግሞ ያላችሁ ኮኔክሽን ነገሮች ሊሰሩ እንደማይችል እያወቃችሁ መካድ የለባችሁ፣ ክህደት ውስጥ መግባት የለ አይ ኖ ዳት ኢትስ ኢምፖሲብል እያለ ነገር ግን እያወቀ በእምነቱ አልደከመም። ፕሬዝ ጋድ ሃሌሉያ። ይሄ ቤት የእምነት ቤት ነው። እስቲ አንድ ሰው እኔ የእምነት ሰው ነኝ ይበል እስቲ። እስቲ የምሄደው በሉ እስቲ። የምሰራው የማገለግለው በእምነት ነው። ሃሌሉያ። አይ ኖ እኔ ማልችለው ብዙ ነገር እንዳለ፣ አይ ኖ ከቁጥጥር ውጭ ያለ ብዙ ነገር እንዳለ፣ አይ ኖ እዚህ ጋር ቆሜ ኮንትሮል የማላደርገው በጣም ብዙ ነገር እንዳለ፣ በህይወት ኮንትሮል የማደርገው በጣም ጥቂት ነገር እንደሆነ ገብቶኛል። አይ ዶንት ኖ ስንቶቻችሁ እንደገባችሁ አላውቅም፣ በጣም አይ ኖ you can't control በህይወታችሁ ላይ አይ ዶንት ኖ ከ98% ያክል ምንም ተቆጣጥሩት ነገር የለም። ሜቢ መቆጣጠር የምትችሉት እናንተ ያለ ለእግዚአብሔር ያላችሁን ፍቅርና እምነት ብቻ ነው። the rest you can't control ሚስታችሁን ኮንትሮል ማድረግ አትችሉም አይደለም እንዴ? ወንድማችሁን ኮንትሮል ማድረግ አትችሉም? ጓደኛችሁን ኮንትሮል ማድረግ አትችሉም? የቢዝነስ ሁኔታ ኮንትሮል፣ አገርን ኮንትሮል ማድረግ አትችሉም? ኢኮኖሚውን ኮንትሮል ማድረግ አትችሉም? ዛፉን ኮንትሮል? አንዳንዶቻችሁ እኮ ስትኖሩ ሁሉን ነገር ኮንትሮል እንደሚያደርግ ሰው ነው የምትኖሩት። ዛፉንም አስቀምጣችሁ ያደራችሁ ነው የምትመስሉት፣ ወፎቹንም በጊዜ ውጡ እያላችሁ ነው። እግዚአብሔር እኮ ለዛ ነው አንድ ጊዜ መጣና ኢዮብን ምን የት ነበር ካንተ ግን አለው። እኔ አለው ከዋክብትን እና ኦሪዮንን እናም ጠርቼ ሳመጣችሁ አለ የት ነበር ካለው እግዚአብሔር ድሪል ይዘ የበሳህልኝ ነበር አለው። ተራሮችን ከዋክብትን አንተ ይወን ኖት ዴር ከዋክብትን ጠራዋቸው፣ ጋላክሲዎቹን አስቀመጥኩ፣ ምድርን ሰራዋት፣ ሰማይን እንደዚሁ አደረግኩ። ውሃውን ደግሞ አለ ውሃው ገደብ አበጀውለት አልፎ እንዳይመጣ። ፕራይዝ ጋድ አይ ዲድ ኤቭሪቲንግ ባይ ማይሰልፍ። አንተ እኮ ምንም ኮንትሮል ማድረግ የማችል ሰው ናት፣ ዝም ብለህ ታወራለህ እንጂ አለው። ዩ ካኖት ኮንትሮል ኤኒቲንግ በት ዩ ዎክ ባይ ፌይዝ። እግዚአብሔር የሚጠበቀው ነገሮችን በቁጥጥር ስር ለማዋል በሚደረግ ሙከራ አይደለም። እግዚአብሔር የሚጠበቀው በእምነት ነው። ሃሌሉያ። እግዚአብሔርን በመተማመን የሚጠባበቁ ሙት እንደሆነ እያወቀ በእምነቱ አልዳከም፣ ይልቁንም በእምነት በመጽናት ለእግዚአብሔር ክብር ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔር የሰጠውን ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነበር ይላል። ሃሌሉያ። እስቲ ከኔ ጋር ይሄን ቃል እንድትደግሙ ፈልጋለሁ። እግዚአብሔር በሉ እስቲ የሰጠኝን የተስፋ ቃል እንደሚፈጽም በሙሉ ልብ እርግጠኛ ነኝ። እንድገመው ቆይ። እግዚአብሔር በሉ እስቲ የሰጠኝን
ተስፋ እንደሚፈጽም በሙሉ ልብ እርግጠኛ ነኝ። Praise God. Every promise እግዚአብሔር ያን ለመፈጸም ያቀተው የሚደክመው ነገር የለም። He can do it. Amen, amen. በሙሉ ልቡ እርግጠኛ ነበር። እግዚአብሔር የሚጠበቀው በእምነት ነው። አሜን አሜን። አያችሁ በእግዚአብሔር ፍቅር በመታመን ጌታ ቃሉን እንደማይቀይር በማመን አሜን። እግዚአብሔር ቃሉን እንደማይቀይር እግዚአብሔር he will never change his mind on you. በእናና በእናንተ ላይ እግዚአብሔር ቃሉን አይቀይርም። አሜን። ብርታታችን አይቷልም እግዚአብሔር ፕሮሚስ ያደረገልን። እግዚአብሔር ስለወደደን ነው ቃል የገባልን። ስለዚህ ስንደክም እግዚአብሔር ቃሉን አይቀይርም። ሲሰለቸን እግዚአብሔር ቃሉን አይቀይርም። he will never change his mind. He will never change his mind. እግዚአብሔር ባንቺ ላይ የተናገረውን መቼም ቢሆን አያጥፎም። መቼም ቢሆን አረ ሃሌሉያ። በቃ ከፍተኛ ውድቀት ውስጥ ገባህ ተብሎ ቢታይ እግዚአብሔር he will never change his mind. ሃሌሉያ። እግዚአብሔርን መጠባበቅ ማለት ይሄ ነው። he will never change his mind. እዛ ባዶ ቤት ውስጥ ጨለማ ውስጥ ቁጭ ብለህ ስትጸልይ ያለህን እግዚአብሔር he will never change it. He will never change it. Hallelujah. Amen, amen, amen. Amen in Jesus' name. He will never change it. Amen. እግዚአብሔር አንድ ጊዜ ህልም አየው። በልጅነቴ ህልም አየው። I think grade 7 ምናምን ሆናለሁ። ያየው ህልም የሆነ ሜዳ ላይ እሱ ማረሳው ህልም ነው። 7ኛ ክፍል ወይ 6ኛ ክፍል ሆኖ አንድ ሜዳ ለምንጫወትበት ግቢ ውስጥና ጥድ አለ። እዛ ጥዱ ስር ጉድጓድ ቆፍራለሁ። በህልሜ ነው። ጥዱ ስር ጉድጓድ ቆፍርና ከዛ ጉድጓድ ውስጥ ምን አገኛለሁ? የዓለምን ካርታ አገኛለሁ። ጌታ በአፈር በጭቃ የተለወሰ ነው። አወጣና ጠራርጌ የዓለምን ካርታ እንደዚህ ከፍቼ ይሄ የወረቀት ካርታ አላለም? የወረቀቱ ነው ግሎባ የወረቀቱን በትኝ ሳየው I was very young. እሱን ህልም አሳየኝና ጌታ እንደዚህ አለኝ Praise God. I will take you አለኝ። ወደ ኔሽን ወስዳለሁ አለኝ ጌታ። ያኔ ነው የምነግራችሁ። ብዙ አመት በፊት ነው የምነግራችሁ። Praise God. ቀናችሁ መሰለኝ ምንም አሜንም አላላችሁም። ምንም እናንተም ታያላችሁ ዛሬ ማታ you will have a dream. Praise God. You will have a dream. Praise God. Amen. ምድር እስከማትበቃ ድረስ አለኝ ጌታ እንደዚህ ነው ያለኝ። This is the exact word I heard. እስከማትበቃ ድረስ you will go. I was grade 6 and grade 7 and ከዛው የሚገርማችሁ ነበር last week I had the same dream. Last week እዛ ቦታ ላይ ሄጄ ያችን ጉርጓድ ቆፈረ ያወጣው ቦታ ላይ በህልሜ እዛ ነበርኩኝ። እዛ ቦታ ላይ ቆሜ ሳገለግል ነው ያየሁት። የማገለግለው ደግሞ በእንግሊዘኛ ነው በአማርኛ አይደለም። Praise God. Amen. መጽሐፍ ቅዱስ ይሄን ልክ አይፓሬን ይዤ ይሄንን አወጣውና በእንግሊዘኛ ነው ማነበው። Praise God. The same thing. ከሃያ ምናምን አመት በኋላ ነው የምነግራችሁ። The same word. ያን ጊዜ እግዚአብሔር ይሄንን ቃል የሰጠኝ ያን ጊዜ ነው። እግዚአብሔርን በመተማመን That was the message I was preaching. እዛ ቦታ ላይ ነበር ይሄን ቃል የሰጠኝ። እየሰበኩ ነበርኩ ሜዳ ላይ ነው። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ። ይሄዳሉ አይታክቱም። ይሮጣሉ ምን አይሉ። Listen, እግዚአብሔር የሚጠበቀው እግዚአብሔር በእናንተ ላይ ቃሉን እንደማይቀይር በማመን ነው። እግዚአብሔር አይዲያውን አይቀይርም። You see, ሰዎች በእናንተ ላይ ያላቸውን አይዲያ ይቀይራሉ። ሐሳባቸውን ይቀይራሉ። ቃላቸውን ይቀይራሉ። የነገሯችሁንም ለሰው የነገሩትም ይቀይራሉ። But እግዚአብሔር ግን He will never change his word. አደርጋለሁ ያለህን ያደርጋል። ትሆኛለሽ ያለሽን ትሆኛለሽ። ትደርሳለህ ያለ ቦታ ትደርሳለህ። ወስዳለሁ ያለ ቦታ ይወስዳል። አሳያለሁ ያለህን ነገር ያሳያል። He will never change his mind. እግዚአብሔር የሚጠበቀው በዚያ አቲቲዩድ ነው። አሜን ትላላችሁ ወይ? ሐሳቡን የማይቀይረው እግዚአብሔር ነው። ለዚህ ነው መጽሐፍ ሲናገር እግዚአብሔር ተናገረ ልዑል ተናገረ አለ። ሐሳቡንም አይለውጥም። ለዚህ ነው እግዚአብሔር የእስራኤል ልጆች በበደሉት ጊዜ በዘውልቁ ላይ ሄዳ ስታዩ ባሳዘኑት ጊዜ ሰይጣን መጣ። ረጋሚ መጣ፣ ሊረግም መጣ። እግዚአብሔርና የእስራኤል ልጆች ከፍተኛ ጠብ ላይ ያሉበት ሰዓት ነው። በጣም ጥሩ ሰዓት ነው ሰይጣን የመጣው። This is my opportunity አለ። እግዚአብሔርም ተናዷል፣ እነሱም አምጸዋል። ይሄን አጋጣሚ ውስጥ ድራሻቸውን ላጠፋ መጥቻለሁ ሲል እግዚአብሔር በቃለ። Praise God. Hallelujah. የልጅና የኔ ጠብ አለ የቤተሰብ ነው አለው። ለሰይጣን ነው የሚነግረው ለረጋሚው። This is our problem አለ።
ነገ ግን ልንገር አለ ያዕቆብ አለ ያዕቆብ ብርታት እንደ ጎሽ ብርታት ነው ልጄን ረግባለሁ ብለ መተከወን አለ አረ ሃሌሉያ እግዚአብሔር ሐሰተን ይናገር ዘንድ እግዚአብሔር ሰው አይደለም እኔ ሰው አይደለሁም አለ ልጄ ቢያጠፋም ሐሳቤን አልቀይርም በሱ ላይ አለ አረ ሃሌሉያ I will never change my mind በለአምን እግዚአብሔር ያስቆመው እንደዚህ I will never change my mind ሐሳቡን አይለውጥም ይሄንን ህዝብ ተመልከቱ አለ ተዘልሎ የሚኖር ነው አለ የተባረከ ነው አለ አረ ሃሌሉያ ያዕቆብ ብርታት እንደ ጎሽ ብርታት ነው አለ ቀንበልጭንበት አትችልም ለምን ከተባለ እኔ እግዚአብሔር ሐሳቤን አልለውጥም በሱ ላይ አሁን ለበይ እግዚአብሔር የሚጠበቀው በዚያ ትትውር ነው አያችሁ የሆነ የህይወት ወጀብ ሲመታችሁ ኦ እግዚአብሔር ሐሳቡን ቀይሯል ለካ ኖ he will never change እስቲ አንድ ሰው እግዚአብሔር ይበልስቲ በኔ ላይ ያለውን ሐሳብ አልለወጠም አይለወጠም he will never change አያችሁ ምድር በጣም ብጥር ኢቮልቭ ያደረገች ነው ያለች ብዙ ነገር ይለዋወጣል በመድር ላይ ቴክኖሎጂ ይለወጣል ትምርት ይለወጣል ምግብ ይለወጣል መኪና ይለወጣል ልብስ ይለወጣል በጣም ብዙ ሰው በዙሪያችሁ ይለዋወጣል ትንሽ የነበረው ትልቅ ይሆናል ትልቅ የነበረው ያረጃል ያረጀው ይሞታል there are many things around us አንድን ነገር ጨብጠን የማያዝ አቅማችን በጣም እየሳሳ ነው because things are changing people are changing everything ተቀያይሯል ስለዚህ ያ mentality ይመጣና ተዋድ እግዚአብሔርን በተመለከተ ያ ስጋት ውስጣችን ይገባል no hallelujah amen ሚልኪያ 3 ላይ እግዚአብሔር እንደዚህ ያለ እናንተ የእስራኤል ቤት ሆይ የጠፋችሁ አይደላችሁ ማለት ለምን ሲሉት እኔ እግዚአብሔር አለ አልለወጥም I will never change my idea hallelujah amen እኔ አልለወጥም እግዚአብሔር ለኔና ለእናንተ ያለው ያ ቫልዩ ያ ሐሳብ በክርስቶስ ኢየሱስ ያመጣው ያ ሐሳብ it will never change እግዚአብሔር ያላችሁን ታያላችሁ እስቲ አንድ ሰው ይናገር እግዚአብሔር ይበልስቲን ታያለህ ያለኝን አያለሁ ትሆናለህ ያለኝን እሆናለሁ ታደርጋለህ ያለኝን አደርጋለሁ praise god አያችሁ በብሉይ ኪዳን እግዚአብሔር ለሕዝቡ እንዲከተከራከረ በክርስቶስ ኢየሱስ ደም ለተዋጀች ቤተክርስቲያን how much more praise god amen እግዚአብሔርን መጠባበቅ ማለት ጌታ የሰመቱን ነገር ማድረግ መቀጠል ማለት ነው አራተኛው ይሄ ነው ምነግራችሁ እግዚአብሔርን መጠባበቅ ማለት እግዚአብሔር ያለንን ነገር ማድረግ መቀጠል ማለት ነው አሜን እግዚአብሔር የሚጠበቀው እየቀጠልን ነው እግዚአብሔር ተቆሞ አይጠበቀም ሃሌሉያ አሜን እግዚአብሔር ሂድ ካለ እየሄድክ ነው የምትጠብቀው ቆማ አይደለም የምትጠብቀው እግዚአብሔር አርግ ያለህን እያደረክ ነው የምትጠብቀው እግዚአብሔር I'm waiting upon the Lord tilal praise God ወዴት እየሄድክ ነው ሲሉ I'm waiting on him ይሄ መንገድ ግን ትንሽ አራቀም ሲሉ I'm just waiting for him praise God ዳገት አልሆነም ግን ሲሉ no I'm ሂድ ብሎኛል praise እግዚአብሔር የሚጠብቀው እየተከደ ነው እግዚአብሔር የሚጠብቀው እግዚአብሔር ያለህን እያደረክ ነው ቁጭ ብለህ አይደለም የምትጠብቀው ዶርማንት ሆነ አይደለም ደንዝዝ አይደለም የምትጠብቀው ባሎኒ ሆነ ዶሊ ሆነ አይደለም የምትጠብቀው you have to do something እግዚአብሔር ያለህን እያደረክ then you are waiting upon him hallelujah መጽሐፍ ሲናገር አብርሃም ይላል አህያውን ጭኖ ሎሌዎቹን ይዞ ይስሐቅንም ይዞ ወደ ሞሪያም ተራራ ይሄዳል አለ he is just waiting በልቡ ግን አንድ ነገር hallelujah አሜን ትላላችሁ የምስዋቱ በጌት አለ አለው ልጁ እኮ ነው እሳቱ አለ እንጨቱ አለ የምስዋቱ በጌት ነው ያለው ሲለው ኖ የምስዋቱን በግ ማን ያዘጋጃል እግዚአብሔር ያዘጋጃል እስኪ ያዘጋጅ ግን ቁጭ ብለናል ምን ተጠብቀው አለ እየሄድን ነው አለ እግዚአብሔር ያዘጋጃል በት ወይ አጎያብ ወደ ተራ ከደረስን በኋላ ባያዘጋጅ አያገባኝም እኔ ሂድ ብሎኛል እየሄድኩ ነው የምጠብቀው አብርሃም እግዚአብሔር የሚጠብቀው ወደ ተባለው ቦታ እየሄደ ነው ብዙ ሰው እግዚአብሔር የሚጠብቀው ከተራራው በታች ነው አያችሁ እግዚአብሔር በሌሊት መጥቶ ልጅህን ሰዋልኝ አለው ሲል ኢሚዲየትሊ እግዚአብሔር ማነው አብርሃም የሆነ ሬቨሌሽን መጥቶለታል ምን አይነት ሬቨሌሽን የምስዋዕቱን በግ እግዚአብሔር ያዘጋጃል ሌላ ሰው ቢሆን ኖር አልጋ ላይ ቁጭ ብሎ ነው የሚጠብቀው ራባና ማሳፋ ይያለ ለምን በጉ ይምጣና ይሄዳል መቼም እግዚአብሔር አያረጋውም ይያለ ማለት ነው ኖ ማልዶ ተነሳ
አብርሃም ማልዶ ተነሳ። እንዴ ነው እግዚአብሔር መጠብቀዋል? እየሄድኩናም ተጠብቀው ወደ ተራራ እየወጣሁናም ተጠብቀው ፕሬዝ ጋድ መሰውያን እየሰራው ነው እግዚአብሔር መጠብቀው ኢን ዘ ኔም ኦፍ ጂሰስ አሜን ይላላችሁ። እሳቴን እየለከውስ ልጁን ያሰረ ልጁን ኢስቲል ዌቲንግ አፖን ዘ ሎርድ እግዚአብሔር የሚያረገው ለማየት የታዘዘውን እያደረገ ነው የሚጠብቀው። መጽሐፍ ሲናገር እግዚአብሔርም አብርሃምን ዳግመኛ ይላል ከሰማይ ጠራው። እግዚአብሔር ለሚጠብቁት ይመጣል። አሜን የሚል ሰው አለ ወይ? ይውላችሁ እግዚአብሔር ያላችሁን እያደረጋችሁ ነው ጌታን የምትጠብቁት። ሰይጣን ዲሲቭ የሚያደርገን ነገር አንዳንድ ሰው ለምንድን ነው እንደዚህ ማታረገው? ጌታን እየጠበቅኩት ነው። ጌታን ለመጠበቅ ምን አደረክ? ቤት የገባው ቁጭ አልኩ፣ ተራራው ውጭ ቁጭ አልኩ፣ ከሰው እየተገናኘው አለ ምን ያረከ ነው? አም ዌቲንግ እግዚአብሔር እስኪ ተነፍስ እየጠበቅኩ ነው። የኔ ወንድም እግዚአብሔር ኦሬዲ እየተነፈሰ ነው ያለው። ዱ ሳምቲንግ ፎር ዘ ሎርድ። አሜን አሜን። በመንገድ ላይ ያያየ የምሥዋዕቱ በግ ይመጣል፣ ፕሮሚሱ ይመጣል፣ የነገረህን ታገ ኢን ዘ ኔም ኦፍ ጂሰስ አሜን። እየሄድክ ነው ታዲያ። አያችሁ ሰይጣን የሚፈልገው ዲስከሬጅ አድርጎ ሊያስቆማችሁ ነው። ምክንያቱም የቆመ ሰው ኃይሉን አያድስም፣ የሚሄድ ሰው ነው ኃይሉ የሚታደሰው። when you move እግዚአብሔር ፊውል ይሰጣችኋል። አሜን አሜን። እግዚአብሔር የሚጠበቀው እግዚአብሔር ያን ያደረግን ነው። አንድ ቀን ይላል ዘካርያስ በሉቃስ 1:8 ላይ አንድ ቀን ዘካርያስ በምድቡ ተራ በእግዚአብሔር ፊት በክህነት የሚያገለግልበት ጊዜ በሥርዓቱ ክህነት መሰረት ወደ ቤተ መቅደስ ገብቶ ለማጠን ይላል በእጣ ተመረጠ ይላል። he is just doing his job ሰውየው በብዙ ጥያቄ ውስጥ አለ፣ ግን ተራው ሲደርስ አሁንም ለእግዚአብሔር ለማጠን ይመጣል። አሜን። ሥራው ነው አገልግሎቱ ነው። አያችሁ ይሄ ዘካርያስ አበሻ ቢሆን ኖሮ አገልግሎት ከተወ በጣም ረጅም ጊዜ ሆኖት ነበር። ጋሽ ዘካርያስ አገልግሎትም ትተው ቸርችም ትተው ጠፍተው ነበር። ይሄን ነገር ግን ለምን ማጥ ያቀ ያለው ልክ ተራው ሲደርስ ግን ይላል ከነ ጥያቄው ፕሬዝ ጋድ ከነ ፕሮብሌሙ ምንም ነገር ሳይል በተራው ይላል እጣኑን ይዞ ሃሌሉያ አንተ ቅዱስ ነህ ይላል። አሜን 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 አሜን። እግዚአብሔር ሆይ አውል ሰርቭ ይሏል ፕሬዝ ጋድ። ጥያቄ ለምን እንዳልተመለሰ አላቅም፣ ነገር ግን ማቋን ነገር ነው። አገለግልሃለሁ፣ ከኔ የሚጠበቀው ነገር አረጋለሁ። ኢን ዘ ኔም ኦፍ ጂሰስ ሁሉ ነገር ማወቅ አይጠበቅብኝም። በት አይ ፕሬዝ ዩ አይ ወርሺፕ ዩ አይ ጊቭ ዩ ፕሬዝ። በተራው ገባ። አሜን አሜን። እጣን በሚያጥንበት ጊዜ ህዝቡ ሁሉ በውጭ ሆነው ይጸልይ ነበረ። የጌታ መልአክ ኢትስ ኤ ዲቫይን ቪዚቴሽን በመሰውያው በስተቀኝ ቆሞ ታየው ይላል። በጌታ በኢየሱስ ስም ለአንድ ሰው በመንገዱ እንዲሆንለታል። አሜን። የጌታ መልአክ አንዩዥዋል የሆነ መለኮታዊ ቪዚቴሽን። ልክ ጣኑን እንደዚህ አድርጎ ጭሱ ገለጠ ሲል መልአክ አለ። ዘካርያስም ባየው ጊዜ ደነገጠ፣ በፍርሃትም ተዋጠ። መልአኩ ግን እንዲህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷል። አያያ አሜን አሜን አሜን። ጸሎትህ ምን ብሏል? ተሰምቶልሃል። ካን ኢማጂን ያለት ዘካርያስ አገልግሎት ቀርቶ ቢሆን ኖሮ ያለት አልችልም ብሎ እጣኑን ይዞ ወደ ቤቱ ገብቶ ቢሆን ኖሮ ካን ኢማጂን ዩ ዶንት ኖ። አንድ ነገር ልንገራችሁ፣ መለኮታዊ ግንኙነታችሁን የቱ ጋር ሚስ እንደምታደርጉት አይታወቅም። ለዚህ ነው አገልግሎታችሁና ከእግዚአብሔር ጋር ያላችሁ ፌሎሺፕ መቀጠል ያለብን፣ ዝም ብሎ መቀጠል ያለ። ለምን የቱ ጋር እግዚአብሔር ነው ይመጣ አይታወቅም። እግዚአብሔር ይመጣበት ጊዜማ ቢታወቅ ኖሮ ሁላችን ቤት ቁጭ ብለን ያለትን መጣ ነበር። ሁላችን ተሰብስበን እንደዛ ነበር የምናረገው። ያለት ሁላችን መጣ ነበር። ኖ አይታወቅም። ዩ አር ዎኪንግ ባይ ፌዝ። እግዚአብሔር መጣ። ሚስ ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ትለዋለህ። በእርሱም ተድላና ደስታ ታገኛለህ፣ ብርሶችም በእርሱ መወለድ ደስ ይላቸዋል። ሃሌሉያ። በጌታ በኢየሱስ ስም ለአንድ ሰው እንደዚህ ይሆናል። አሜን አሜን። ሐዘን አይሆንም፣ ጉስቁልና አይሆንም፣ ለቅሶ አይሆንም። ተድላና ደስታ በመለኮታዊ ጉብኝት ያገኛቸዋል። አሜን አሜን። ዋው። ስለዚህ እግዚአብሔር የሚጠበቀው አትሊስት በእነዚህ በአራቱ ነገሮች ነው። ኦኬ። በጸሎት በተስፋ በእምነትና እግዚአብሔር ያለንን በማድረግ እግዚአብሔር ይጠበቃል። ለዚህ ነው ዶንት ስቶፕ ዱዊንግ ዋት ዩ አር ዱዊንግ። ለጌታ እያረጋችሁ ያለው ነገር ካለ ቀጥሉበት። እግዚአብሔር እኮ ያያል።
እነት ያን ኮሩም ነገር እግዚአብሔር ቆያ እግዚአብሔር እኮ አለ እግዚአብሔር አለ ብለን ተስማምተን አላለም እግዚአብሔር እኮ ያ ያለ ያረጋጨው አለቱ ነገር he's watching praise god he's watching አታይሙ አትበሉት ኢንሳልት ነው ለእግዚአብሔር እግዚአብሔር ያ ያ ያረጋጨው ያላችሁን ቀጥሉ አሳይመንታችሁን ቀጥሉ እግዚአብሔር የሰጣችሁን ሸክም ቀጥሉበት it doesn't matter ምንም motivation የለም but continue doing what you are doing ለኔ እግዚአብሔር ይመጣል ስለዚህ እግዚአብሔርን በመተማመን የሚጠባበቁ አንደኛ ኃይላቸውን ያድሳሉ አሜን አሜን they shall renew their strengths አሜን የሚል ሰው አለ ወይ በጌታ በኢየሱስ ስም ለአንድ ሰው የኃይል መታደስ ይሆንለታል አሜን ኃይላችሁ ይታደሳል እግዚአብሔርን ለማገልገል ለእግዚአብሔር ለመስራት እግዚአብሔርን ለማምለክ you will be powerful እግዚአብሔር ኃይላችሁን እንደገና ያድሳል አንድ ቃል አነብላችሁ ዘፍጥረት 37 10 እና 11 ዘፍጥረት 37 10 እና 11 እንደዚህ ይላል ስለ ዮሴፍ ነው የሚናገረው ታሪኩን ታቁታላችሁ ዮሴፍ ህልም አየና ሁለተኛ ህልሙ ላይ ነው ይሄ ምን ሆነ ለአባቱና ለወንድሞቹ ነገራቸው ምንድነው ያየው 10 12 ኮከቦችና ነው 10 ኮከቦችና ብቻ ጨረቃና ፀሐይ ሰሰግድልኝ አየው አለ ምን ማረግ ይችላል ካየ እኔ አሁን አየው አልኩ እንግዲህ ህልም አየው አልኩ ከጉርጓድ ውስጥ ቆፍሬ አንድ አንዱ ሰው እንዲህ አይነት ነገር ከጉርጓድ ውስጥ አለም አትወጣ ምናም ይላል እኔን አየውን ያልኩት እናውጣ ብረን አላልኩ እንቆፍራ አላልኩ እኔ ተናገርኩት ነገር እኔ አየው እኮ ነው ያልኩ አለም እንዴ ስለዚህ እኔ ነው የራሴ ነው ህልሜን ተውልኝ ፕሬዝ ጋድ ዮሴፍም አየ ቆይ ምን ማረግ ይችላል አየ እግዚአብሔር አየ ህልም አየ ህልም ሊብ ነው አይታይ ሙቪ አይደል ከተከፍቶ አይታይ አለም እንዴ ህልም አየ ይላል መጽሐፍ ሲናገር አየ ያየውንም ነገር ለአባቱና ለወንድሞቹ ነገራቸው ይላል አየዋል በቃ 12 ከዋክብቶች ከዛ ደግሞ ጨረቃም አለ እንትናም ማነው ፀሐይም ድፍት ብለው ሰገዱልኝ አለ እሱ ራሱ ትርጉም አልገባም ትርጉሙ እነሱ ገባቸው እሱ ምንም አልገባው እሱ ለሱ ኮከብ ኮከብ ነው ጨረቃ ጨረቃ ነው ፀሐይ ፀሐይ ነው መጠበሴ ነው ምን አይነት ነገር ነው ግለት ውስጥ እየገባው ነው እሱ የሚያቀው ከግለት ጋር ያያዘው በቃ ለጠበስ ነው ሲል አረ እነ የሰሙት ሰዎች ትርጉሙ ገባቸው አሃ አሉ እኛና አሉ ጭራሽ እናትና አባት ጭል እንድደፍ ገሰጹት ይላል ህልም ነው ከያየው ሰውዬው ከጎናቸው ያለው ሰውዬው የፈለከውን ይበሉት የፈለከው እኔ ምንም አያገባኝም ማየት መብት ነው ፕሬዝ ጋድ አሜን እግዚአብሔር ለሚያሳይ ነገር ዶ እይ ዝም ብለ እይ አየ ነገራቸው አባቱም ገሰጸው ይላል እንዴም አለው ይህ ያለምከው ህልም ምንድነው በእውኑ እኔና እናት ወንድሞች መተን በመድር ላይ እንሰግድል ይሆን listen ይሄንን ያለው አባትየው ከልቡ አልነበረም ምክንያቱም ቁጥር 10 ላይ የልቡን ሲናገር ምን አለ ወንድሞቹም ቀኑበት ካለ በኋላ አባቱ ግን ነገሩን ይጠብቀው ነበር ይላል እንዴ ነው እግዚአብሔር የሚጠብቀው ነገሩ ግን ይላል አባትየው ይላል በልቡ ይሄን ነገር ይጠብቅ ነበር አያችሁ እሱ ታናሽ ስለሆነ በጣም ስለሚወደው ደግሞ የነሱን ቁጣ ሲያይ ይሄን ልጅና ነገር እንዳያረጉ ቢሉ ፈራና አይዞር ዝም አለና በልቡ ግን እቺ ሰው እየቀለደ አይደለች ማለት ፕራይዝ ጋድ something is happening አለ እግዚአብሔር በልቡ ምን ያደርግ ነበር ይጣበቀው ነበር እግዚአብሔር ለዚህ ልጅ ያሳየው ነገር የሆነ ቦታ መምጣቱ አይ ዶንት ኖ ሃው እንዴት እንደሚሆን አላቅም እንዴት እንደሚሰራ አላቅም ነገር ግን ኤክስፔክት ያደርጋል እግዚአብሔር የሚጠበቀው እንደዚህ ነው in the name of jesus amen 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 ለምን እግዚአብሔር የሚነግራችሁ ነገር አንዳንድ ኢምፖሲብል ነው ከአይምሯችሁ በላይ ነው የናንተ 10 ወንድሞች ወይም 12 11 ወንድሞች ያላመኑበት ኔሽን ያምንብኛል ብለ እንዴት ታስባለ ማሰብ አይቻለም it's impossible ነገር በልቡ ይጠብቃል hallelujah in the name of jesus ልጁ ወጥቶም ሲገባ አይናኑን ያየዋል ይሄ ሰው ምንድነው የሚገጥመው listen ቁጥር 45 መጣ ምራፍ 45 praise god amen የነገርኳቸው እንደዚህ ነው እግዚአብሔር የሚጠብቁ ኃይላቸው ምን ያረጋሉ ያድሳሉ ዘፍጥረት 45 25 እንደዚህ ይላል haha thank you jesus 45 25 እንደዚህ ይላል እነሱም ከግብጽ ወጥተው እንግዲህ ይሄ ከብዙ አመት በኋላ ነው ታሪኩ ሁሉ ሄደ ህልሙም ተረሳ maybe after 25 or something years በኋላ ነው
ሜቢ 30 ሚዎች አይ ዶንት ኖ አላቀው ነገር ግን ህልሙ ሁሉ ዮሴፍም ረሳው ልጆቹም ረስተውታል ነገር ግን መጽሐፍ እንደሚናገር ያዕቆብ ግን በልቡ ይጠብቅ ነበር አይ ቢሊቭ ዮሴፍ ሞተ በተባለ ጊዜ ግን ያዕቆብም ጊቭ አፕ አርጓል በቃ ይሄ ልጅ ቃጅቶ ነው ማለት ነው ብሎ ነገሩን ትቶታል 45:5 እነሱ ከግብጽ መጥተው በከነአን ምድር ወደሚኖረው ወደ አባታቸው ወደ ያዕቆብ ቤት መጡ አባታቸውንም ራሳቸው ፕሬዝ ጋድ ሞቷል ብለው ነገሩ ሰዎች እነሆ ዮሴፍ በህይወት አለ in the name of Jesus this is my prophecy amen ትላላችሁ በጌታ በኢየሱስ ስም የናንተ ነገር በህይወት አለ እግዚአብሔር የሰጣችሁ ነገር በህይወት አለ ሞቷል ብላችሁ የተዋችሁት ነገር ስቲል በህይወት አለ አላያችሁትም ማለት እየታየ አይደለም ማለት አሁን right now visible አይደለም ማለት ሞቷል ማለት አይደለም ዮሴፍ በህይወቱ አለ good news በህይወቱ አለ እህስ እንዲያውም አሉት መኖር አይደለም በግብጽ ምድር ገዢ ሆኗል አሉት ገላገሉት መኖር አይነት አለው በግብጽ ምድር ላይ ገዢ ነው ብለው ነገሩት ያዕቆብም በድንጋጤ ከዋላል አያያ ከውን ያለው ህልሙ ምኑ መጣበት ሞቷል ያሉት ሰዎች እንደገና አለ ሲሉት ደነገጠ ይላል ተመልከቱ ሊያምናቸውም አልቻለም ነገር ግን ዮሴፍ የነገራቸውን ሁሉ ሲያጫውቱት እርሱንም ወደ ግብጽ ለማጓጓዝ ዮሴፍ የላካቸውን ሰረገሎች ሲያይ አሜን አያችሁ you have to imagine ዮሴፍ የላካቸውን ሊሙዚኖች የሲአይዲ የሚያበሩ መኪናዎች እንደዛ ነው ማሰብ ያለባችሁ he is a prime minister ስለዚህ ሲልክ ስኳድ ነው የላከው ቲም ነው የተላከው ስፔሻል ቲም ነው የተላከው ፕሬዝ ጋድ በቃ ሲል ይያብሩ እነዛ ጥቁር መኪናዎች ቾፍሮለቶች ምናምኖች መደላ ላይ ቆማል ይሄ ነገር እንደዚህ አለ በልቡ ይጠብቆ የነበረ ነገር አለ ሃሌሉያ እረ እግዚአብሔር ታማኝ ነው እግዚአብሔር ሰርፕራይዝ ያረጋጫል ህይወታችሁን ይወላችሁ በሰርፕራይዝ ይሞላል ባየ ጊዜ የላከውን የሰረገሎቻቸውን ሲያይላል listen ያባታቸው የያዕቆብ መንፈስ ታደሰ ይላል እግዚአብሔርን የሚጠብቅ ሰው መንፈሱ ይታደሳል አረ ሃሌሉያ ወደ መቃብር በሐዘን ወርዳለው ያለው ያዕቆብ በቃ ዘመኔ የሚያልቀው በእንባ ነው ዮሴፍም ሞት ሲነግሩት እንደዚህ ነው ያለው እያዘንኩ ወደ መቃብር ወርዳለው አለ ይላል እያለቀስኩ ነው የሚሄደው ያ ሰውዬ የእግዚአብሔር ጉብኝት መጣለት እያዘንክ አይደለም ወደ መቃብር የምትሄደው አለ እያለቀስክ አይደለም መጨረሻ የሚያበቃው ነገር ግን እግዚአብሔር ያለህን ታያለህ በልብህ የጠበከውን ነገር እግዚአብሔር ያስጨብጣል የያዕቆብ መንፈሱ ታደሰ he restored his soul እግዚአብሔር መንፈስ ዛሬ በጌታ በኢየሱስ ስም የመንፈስ መታደስ ይሁንላችሁ የኃይል መታደስ ይሁንላችሁ መንፈሱ ታደሰ he became strong again በእንባና በልቅሶ ወደ መቃብር ወርዳሎ ያለ ያዕቆብ ሃሌሉያ በድጋለ ጉልበቱ ሁሉ መጣ መንፈስ ታደሰ ከዚያም እስራኤላን ወይም ደግሞ ያዕቆብ ማለት ነው እኛ ያዕቆብ እንለው በድሮ ስሙ ነው ልጄ ዮሴፍ በህይወት አለ ራሱ ነው የሚደግመው ከመሞቴ በፊት ሄጄ ሊያዋለ ይላል in the name of Jesus እግዚአብሔር ደግሞ በነጋታው ተገለጠለትና ምን አታቃላችሁ ሂድ ያለው ይላል ሂድ እግዚአብሔር መልካም ነገር እኔ እግዚአብሔር ካንተ ጋር ይሄዳለሁ ከብዙ አመት በፊት እንደ ህልም ያየኸውን ነገር በእውን ታየዋለህ አሜን ለሰዎች ነግረህ የሳቆብህን ያንን ህልም አሁን የምታይበት ጊዜ ደርሷል አረ አንድ ሰው አሜን ይበል ሰዎች አንተ ሳታይ ተደብቀው የሳቆብህ ህልም አለ አንተ ያየኸው ህልም እግዚአብሔር ያንን ህልም እውን አድርጎ ይወሰድ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳል ይውላችሁ ወደ ሞት የሚሄደው በሐዘን አለ ማለት በደስታ ነው ይውላችሁ እግዚአብሔር ፍጻሜያችሁን የለመለመ ነው የሚያረጋው እስቲ አንድ ሰው የኔ ፍጻሜ ይበል እስቲ የደስታ የተድላ የእረፍት የፍሬያማነት ነው አሜን it's time to see hallelujah ሰረገሎች ይመጡበት ጊዜ ነው አሁን አሜን አሜን
መልእክተኛ የመጣበት ጊዜ ነው። ከብዙ አመት በፊት ህልም የነበረው ነገር አሁን እውን የሚሆንበት ጊዜ ነው። It's not a dream anymore. እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። Praise God. አያችሁ ያን ጊዜ ከሰረገላው ወርዶ ሰገደ ይላል። That's what happened. በልቡ ይጠብቀው የነበረው ነገር ያ ነው። አሜን አሜን አሜን። አንዳንዶቻችሁ ባለፋችሁበት የተለያየ የህይወት ቻሌንጅ ጊቭ አፕ ያረጋችሁ ድሪም ይኖራል። የተዋጩት ነገር ይኖራል። But I encourage you ዛሬ ጠዋት በጌታ በኢየሱስ ስም እግዚአብሔር ሐሰተኛ አይደለም። እግዚአብሔር ያላችሁን ታያላችሁ። You will see. Amen, amen. ልጄ ዮሴፍ በህይወት አለ። ልጄ ዮሴፍ እንዴት ነው ያለው? ህልሜ በህይወት አለ። ራእይ በህይወት አለ። እግዚአብሔር የሰጠሽ ነገር still alive ነው። It's still alive. Hallelujah. እናስ ኃይል ይታደሳል። You will be strong again. Amen, amen. እንደገና ሳቅ ይመለሳል። አሜን የሚል ሰው አለ ወይ? አንዳንድ ሰው ሳቁ የተወሰደበት ሰው አለ። በኢየሱስ ስም ሳቃችሁ ይመለሳል። ሰላማችሁ ይመለሳል። እንቅልፋችሁ ይመለስላችኋል። የአእምሯችሁ ረፍት በኢየሱስ ስም ይመለሳል ወደ እናንተ። ለምን? እግዚአብሔር ያለውን እያደረገ ነው ያለው። አሜን። እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ያረጋሉ? እስቲ እኔ በሉ እስቲ። እግዚአብሔርን በመተማመን ስለምጠብቀው ኃይሌ ይታደሳል በሉስቲ። ነምበር 2 እንደ ንስር በክንፍ ይወጣሉ። አሜን አሜን አሜን። መዝሙር 103 ቁጥር 5 እንደዚህ ይላል፣ ጎልማሳነትሽን እንደ ንስር ይታደስ ዘንድ ምኞትሽን በበረከት በበጎ ነገር የሚያረካ እርሱ ነው ይላል። እግዚአብሔር ምኞትሽን ያረካል። መዝሙር 103 ቁጥር 5 ለምን ሲል ጎልማሳነትሽን እንደምን እንደ ንስር ይታደስ ዘንድ እንደ ንስር በክንፍ ይወጣሉ። አያችሁ፣ የንስር ክንፍ ከነገሮቻችሁ በላይ ከፍ የሚያደርጋችሁ ነው። ምሳሌነቱ ይሄ ነው። This is the rhema word ለናንተ። አሜን። የንስር ክንፍ በንስር ክንፍ ይወጣሉ ማለት ሰላችሁ፣ በንስር የንስር ክንፍ ከነገሮቻችሁ በላይ ከፍ የሚያደርጋችሁ ነው። ሁኔታችሁ እንዳለ እናንተን ከፍ ያደርጋችኋል። የንስር ክንፍ ያ ነው። ሲቹዌሽናችሁን አልፋችሁ ትሄዳላችሁ። አያችሁ፣ ችግር ሁሉ ከምድር ላይ አይጠፋም እናንተ እንዲሳካላችሁ። እግዚአብሔር ከችግሮቻችሁ በላይ ከፍ ያደርጋችኋል። You will go over your situation. የንስር ክንፍ ማለት የንስር ክንፍ ወደ ትንቢታዊ ፍጻሜያችሁ የምትሄዱበት ኃይል ይሰጣችኋል። ወደ ፕሮፌቲክ ዴስቲኒያችሁ። ሁላችንም ፕሮፌቲክ ዴስቲኒ አለን፣ ወይም ደግሞ ትንቢታዊ ፍጻሜ አለን። ወደዛ ፍጻሜ የሚወስደን ምንድነው? የንስር ክንፍ ነው። ወደ ትንቢታዊ ፍጻሜያችሁ ይዟችሁ ይሄዳል። አሜን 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 አሜን። የሚሰዋለው ወይ የንስር ክንፍ ከጠላቶቻችሁ ፊት የምትሰወሩበት መለኮታዊ ፍጥነት ነው። አይ somebody is not getting this. አሜን። የንስር ክንፍ listen ከጠላቶቻችሁ ፊት የምትሰወሩበት ጠላት ያያችሁ መስሎ ሲል እናንተ የላችሁ በንስር ክንፍ ሄዳችኋል። ምን ጊዜ እዛ ደረሰ ይላል። ፕራይስ ጋድ። የንስር ክንፍ ከጠላቶቻችሁ የምትሰወሩበት መለኮታዊ ፍጥነት ነው። ይውላችሁ አንድ ቃሉ እንደዚህ አለ። እናንተ አለ እግዚአብሔር አንድ ጊዜ በፈጣን ፈረስ ላይ ይቀመጣለሁ ብትሉ አለ ጠላቶቻችሁ አለ ከዛ በሚፈጥን ፈረስ ላይ ይቀመጣሉ አለ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣ ምን ማለት ነው? ጠላት በእናንተ ላይ ያቀደውን እቅድ ከመፈጸሙ በፊት እናንተ ሌላ ቦታ ናችሁ። ጠላት ያሰበውን አኪጦፌል በዳዊት ላይ መከረበት። ምን ተፈቀላችሁ? ሊስናል አሁን ዳዊትና ሰራዊቱ ደክሞት በሸለቆ ውስጥ እናገኘዋለንና እንሂዳለን። መጽሐፍ ሲናገር አኪጦፌል ባለው ምክር አቤሴሎም ሄዶ ቢኖር ያገኘው ነበር ይላል። ነገር ግን እግዚአብሔር የአኪጦፌልን ምክር አፈረሰ። አኪጦፌል ወይም ደግሞ አቤሴሎም ከመድረሱ በፊት እግዚአብሔር ዳዊትን ወንዙን አሻገረው። በኩሲ የኩሲ ምክር መጣና ይላል ወንዙን ተሻግረው አደሩ ይላል። ሊስን ጠላት ያሰበውን በእናንተ ላይ ከመፈጸሙ በፊት እግዚአብሔር ክንፍ ይገጥምላችኋል። አሜን። ጠላት ጂፒኤሱ ሞልቶ አድራሻችሁ የአድራሻችሁን ጂፒኤስ ሞልቶ እየመጣ ተርን ራይት ተርን ሌፍት
3 ደቂቃ ቀረ 200 ኪሎ ሜትር ቀረ ደርሰሃል you have arrived on your destination ብሎ ሰይጣን ከመኪናው ሲወድ you are not there anymore you are gone ለምን ሲባል እግዚአብሔር በነሰከም controllable እንዳትሆን ያረጋል እግዚአብሔር ከጠላት ፊት እንድትሰወር ያረጋል ይሄንን መገለጥ ይወላችሁ ሰዱ ይሄን ሬማ ወዱ ሰዱ ይወላችሁ listen ድህነት እናንተን ሊያገኝ ሲል በነሰከም ፍትወጣላችሁ ገዳ የሆነ ነገር ወደናንተ ሲመጣ you are not there anymore hallelujah ህይወታችሁን ቤታችሁን ነገራችሁን ሊያጠፋ ጣላ ሲመጣ እናንተን አያገኛችሁም ለምን ከተባል እግዚአብሔር የነስር ክንፍ ገጥሞላችሁ you are out ንስር በፍጥረት ውስጥ ካሉ ከማነው ከሚበሩ ነፍሳት ሁሉ ወይም በራሪ whatever አዋፍ መካከል ታላቁና በከፍተኛ ከፍታ የሚበር ትልቅ ክንፍ ያለው በራሪ አካል ንስር ይባላል ከንስር በላይ ሊበር የሚችል የለም ማንም አይበርም እዛ ድረስ ንስር ወደ ላይ ይወጣል ወደ ፈለገበት ይሄዳል እግዚአብሔር እንደዚህ አለ እኔን በመተማመን ተጠብቃል ሃሌሉያ when you wait upon me ኃይልህን አድሰውና አለ የነሰር ክንፍ ገጥመልሃለሁ ሃሌሉያ አሜን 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 የሚሰዋለሁ ወይ እግዚአብሔር ይሄን ኤክስፒሪየንስ አጣጫዋል አሁን ምን አገው ነገር በጣም ለኔ ፕራክቲካል ነው it's very practical እግዚአብሔር ያሳየኝ ህልም አለ አሁን praise God አቤት ህልሜ ዛሬ መከራውን አየነግራቸዋለሁ praise God በራስ የራሴ ነው ብያለሁ እንግዲህ እዩ in Jesus name እግዚአብሔር ህልም ይስጣችሁ እዚህ ብሎንትን አይደለም እንትና ሲያባረኝ ወግሪ ነክሰን ሲል ጠረብ እሱን አይደለም you will see on a special dream የምነካሽ መናምን ወጊ ይላል ወለስ ነው መነግራቸው አማን የሚባል ሀገር ነበር አለም አሁን በዚህ አመት ከሚዛን ተፈሪ ወጣ ብሎ አማን የሚባል ነው i had a dream እየጸለይኩ i was praying ከዛ በኋላ ተኛው praise god i see አማን አውሮፕላን ማረፊያ የሚባል አለ ሜዳው ላይ ቆም ያለው ቀኑ ጌታ ይባረክ i see myself በክንፍ እግዚአብሔር you know there was a major ነገሮች ነበሩ በዛ ቦታ ላይ እየጸለይኩበት ያለ ኢሹ ነበር i see wing ላይ ለተገጥሞ አዩ ሃሌሉያ አሜን ባለፈውም ነግራችኋለሁ በደም ስላልሰማችሁ ነው ደግሞ ወደፊትም ደጋግመዋለሁ ሃሌሉያ አሜን i see myself flying በህይወቴ በህልሜም በሆነም የበረርኩት ያለት ነው ጌታ ይባረክ የመብረርን ስሜት ተሰማኝ i flew ከአማን ተነስቼ እዚህ ፓርክ ሜዶስ አረፍኩ ሃሌሉያ አሜን እዚህ አረፍኩ ገባችሁ አሁን እሱ የዛሬ ምንድነው ቁርሱን በልቶ የመጣው ምናምን ይያላችሁ እኔ ምን አገባኝ ያየውትና እኔ አብረን ንብረር አላልኩ አባሩኝ አላልኩ i was flying in the spirit then it was meaningful park meadows አካባቢ praise god ከዛ holy spirit የነገረኝ ነገር አለ ሶ ደፊት ነው መነግራችሁ እግዚአብሔር ከጠላት አጀንዳ ሚሰውራችሁ ለእናንተ ክንፍ መግጠም ነው ይውል በክንፍ ስትወጣ የት እንዳለህ ራሱ አያውቁም ዝብሎ ይተኩሳሉ ግን አንተ የት እንዳለህ ራሱ ጠላት አያውቅም you are out አንድ ቃል አነብላችሁ ወይ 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 ሁላችንም ራእይ 12 እንላለን this is a prophecy ራእይ 12 praise god amen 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 አንድ ሰው ዛሬ ክንፍ ተገጠመለት አሜን ክንፍ ይገጠምላችኋል ወደ ደስተኛችሁ ይዛችሁ የሚሄድ አሜን ሃሌሉያ የናንተ ደስቲኒ ሆላችሁ በመኪና በባቡር በመናምን በግር አይሆንም ከዚህ በኋላ በክንፍ ነው የሚሆነው አሜን you will fly do you know መብረር ምን ያህል ዘመናችሁንና ጊዜ እንደሚቆጥብ አሜን ከዚህ ኢትዮጵያ ብትሄዱ ቢያንስ ሁለት ሳምንት ይፈጅባችኋል በመኪና ብትነዱ ታቃላችሁ አለም ያለ ማቋረጥ ብትነዱ it will take you maybe 2 weeks ያለ ማቋረጥ የነዳችሁ ነው ማለት ያለ ማቋረጥ ስትበሩ ግን በአምስት ሰዓት ውስጥ እዛ ናችሁ እያልኩ ያለሁት እኮ እንደዚህ ነው እኮ እያልኩ ያለሁት እኮ እግዚአብሔር እናንተን ወደ ትንቢታዊ አድራሻችሁ ለማድረስ በጌታ በኢየሱስ ስም ክንፍ ይገጥምላችኋል አሜን በመንገድ አገኛታለሁ እያለ የሚያቀድ ሁሉ አያገኝሽም ለምን በክንፍ ነው አመተችው ይውልቆ ሃያ
እግዚአብሔር መለኮታዊ ፍጥነት ነው የሚያደርገው። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳል እንደ ንስር። ለብዙ ሰዎች አመታት የሚፈጅ ነገር shortly you will arrive አረ ሃሌሉያ the same day እግዚአብሔር ያስገባችኋል። ሃሌሉያ እግዚአብሔርን በመተማመን ጠብቁ። listen ይሄንን ላንብላችሁ ይሄን ታሪክ በደም ተከታተሉ። እንግዲህ ፕሮፌሲም ነው የተፈጸመም ነው ብዙ ይሄ እንግዲህ ስካቶሎጂካሊ ብዙ አይነት አርጊመንት አለው። እኔ አርጊመንቱን ቴዎሎጂካል አርጊመንቱን የሚያገባኝ ነገር የለም። ሬማ ወርዱን ነው ምናወጣው ከዚህ ውስጥ። ኦኬ ቴዎሎጂያንስ እንግዲህ ሰላማችን ጠብቁ። ጌታ ይባረክ። ምራፍ 12 ቁጥር እንደዚህ ታን ታላቅና አስደናቂ ምልክት በሰማይ ታየ። ሙሉ ማነብላችሁ እንዲገባችሁ ነው። ፀሐይን የለበሰች ጨረቃን ከግሮቿ በታች የረገጠችና በራሷም ላይ 12 ከዋክብት ያሏት አከደፋች አንዲት ሴት ታየች። እርሷም ነፍሰጡን ነበረች ልትወልድ ስትል ምጥ ያዛት ተጨንቃም ጮኸች። ራእይ 12 ላይ ያለውት አሜን። ይቺ ሴት የምትወልደው ነገር ነበራት። ዋው ቪዥን አለ ውስጧ ድሪም አለ። ኦኬ ከዚያም ሌላ ምልክት በሰማይ ታየ። እነሆ 7 ራሶችና 10 ቀንዶች የነበሩት በራሶቹም ላይ 7 አከደፋ ታላቅ ቀይ ዘንዶ ታየ። ጅራቱ የከዋክብትን 1/3 ከሰማይ ስቦ ወደ ምድር ጣላቸው። እርሷም በወለደች ጊዜ ልጇን ለመዋጥ ፈልጎ ዘንዶ ልትወልድ በተቃረበች ጊዜ ሴት ፊት ቆመ ልጇን ሊውጥ። That will never happen. አሜን አሜን። እግዚአብሔር የሰጣችሁ ነገር በምንም ነገር አይዋጥም። አሜን የሚሰዋል ወይ? አሜን አትሉም እንዴ? እግዚአብሔር የሰጣችሁ ነገር በማንም በምንም አይዋጥም። ሊውጥ ፈልጎ ይላል። ከዛስ ቁጥር 5 ህዝቦችን ሁሉ በብረት በትር የሚገዛ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ቁጥር 6 ሴቲቱም 1230 ቀን ክብካቤ ደረግላት። እግዚአብሔር ወዳዘጋጀላት ሰፈር ወደ በረሃ ሸሸች። በሰማይ ጦርነት ሆነ። ሚካኤልና መላእክቱ ዘንዶን ተዋጉት። ዘንዶና መላእክቱ መልሰው ተዋጓቸው። ነገር ግን ድል ተመቱ። በሰማይ የነበራቸውን ስፍራ አጡ። ታላቁ ዘንዶ የጥንቱ ባብ እርሱም ዲያብሎስ ወደ ወይም ሰይጣን ተብሎ የሚጠራው ዓለምን ሁሉ የሚያስተው ነው። እርሱ ወደ ምድር ተጣለ። መላእክቱም ከእርሱ ጋር ምናሉ ተጣሉ። ከዚህ በኋላ ታላቅ ድምጽ በሰማይ እንዲህ ሲል ሰማው። አሁን የአምላካችን ማዳን ኃይልና መንግስት የኢየሱስ ክርስቶስ ስልጣን መጥቷል። ቀንና ሌሊት በአምላካቸው ፊት ሲከሳቸው የነበረ የወንድሞች ከሳሽ ተጥሏልና እነሱም በበጉ ደም በመስቀላቸው ቃል ድል ነሱት። እስከ ሞት ድረስ እንኳን ለነፍሳቸው አልሳሱም። ስለዚህ ሰማያት ሆይ በውስጦችም የምትኖሩ ሆይ ደስ ይበላችሁ። ምድርና ባህር ግን ወዮላችሁ። ምክንያቱም ዲያብሎስ ጥቂት ዘመን ብቻ እንደቀረው ስላወቀ በታላቅ ቁጣ ተሞልቶ ወደናንተ ወርዷል። ቁጥር 13 ዘንዶ ወደ ምድር እንደጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት ምን አረጋት? አሳደዳት። አሁንም ጉዳዩ ከሱ ጋር ነው። አሳደዳት። ቁጥር 14 this is a prophetic አሜን። ቁጥር 14 ለአንድ ሰው ዛሬ የትንቢት ቃል ሆኖ ይመጣለታል። አሳደዳት። ዘንዶ አሳደዳት። ሴቲቱም በበረሃ ወደ ተጋጀላት ስፍራ በራ መሄድ እንድትችል ሁለት የታላቁ ንስር ክንፍ ተሰጣት። አያያያያያያያያ in the mighty name of Jesus ሴቲቱ ሲያስተሰጣት ከዛስ ይህም ይሆነው አለ። በዚያ ከእባቡ ፊት ርቃ ለአንድ ዘመን ለዘመናት ለዘመን እኩሌታ በእንክብካቤ እንድትኖር ነው። ከዘንዶ ፊት ዞር የሚያረጋት in the mighty name of Jesus ሁለት የታላቁ ንስር ክንፍ ዛሬ በጌታ በኢየሱስም በአንድ ሰው ላይ አውጃለሁ። ህይወታችሁ ሊውጥ ካለ ነገር የምትለዩበት አሜን። ይኸውላችሁ ፊቱን ሊያሳያችሁ የሚፈልገው ዘንዶ አልፋችሁ የምትሄዱበት አሜን። የታላቁ ንስር ክንፍ በጌታ በኢየሱስም ዛሬ ተገጠመላችሁ። እስኪ አንድ ሰው አሜን ይበላ። የዘንዶን ፊት አታዩትም። የሞትን ፊት አታዩም። የውድቀትን ፊት አታዩም። የጨለማውን ፊት አታዩም። በጌታ በኢየሱስ ስም ዛሬ በቤታችሁ ላይ እናገራለሁ። በህይወታችሁ ላይ እናገራለሁ። በራእያችሁ ላይ እናገራለሁ። በልጆቻችሁ ላይ እናገራለሁ።
እግዚአብሔር በሰጣችሁ አገልግሎት ላይ እናገራለሁ። ዛሬ አንድ ሰው የነሰር ክብ ተገጠመለት ከዘንዶ ፊት ዘወር እንድትል ርቅ አንድቴ ይውል እስከ ዛሬ ፊቱን ያየው ያለው ነገር ከዚህ በኋላ መልሰ እንዳታይ የሰማይ አምላክ እግዚአብሔር የነሰር ክብ ገጠመለት። አረ አንድ ሰው አሜን ይበል ዛሬ። አሜን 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 አሜን። ለአመታት ፊቱን ያሳያችሁ ነገር አሜን። ለአመታት ፊቱን ያሳይ ኖ ዩ ዊል ኔቨር ሴ ኢት ኤኒሞር 2020 በነሰር ክንፍ ተገጥሞላችሁ ከሁኔታችሁ የምትርቁበት አመት ነው። አረ ያመነ ሰው ለእግዚአብሔር ክብር ያምጣ። ክብር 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 ክብር። ዋው ተቀመጡ ዩ አር ብሌስድ አሜን። የታላቁ ነሰር ክንፍ ተገጠመላት አለ። ሃሌሉያ ከአውሬው ፊት ዞር እንድትል Jesus mighty name። ምንም ነገር ዞር አላረግ ያላችሁ ሰዎች በገንዘብ ዞር ያላረጋችሁ ነው ክንፍ ይመጣና ዞር ያረጋችኋል። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እንደ ንስር በክንፍ አያያያያ ከነገሮቻቸው ፊት ይለያሉ። ይኸውልህ ደግመህ ማታየው ነገር አለ። ትንሽነትን ደግመህ አታየው። አሜን አሜን። መንፋቀቅን ድጋሚ እንዳታይ። ጉስቁልናን ደግመህ እንዳታይ። የሚዙትብህን ነገር ደግመህ እንዳትመለከት። እግዚአብሔር በነሰር ክንፍ ያወጣሃል። in the name of Jesus እንዳታይ። አሜን። ዋው ላንብላችሁ ቁጥር 15 it's very interesting። እባቡም አለ መድረስ ያቀተው ይሄ እባብ እግዚአብሔር ይገስጸው። አሜን። ይሄንን ዛሬ ደብድበ ነው በክንፍ ነው ምን ለያየው። praise God አሜን። እባብ በመሬት ነው አየህ። ክንፍ ካለ ከእባቡ ጋር ተተያየም። አሜን። ምሳሌ ነው። ለዚህ ነው እግዚአብሔር ጎማ ገጠመላት አለ። ጎማ ቢገጥምላት እባብ ስለሚሄድ ያገኛታል። ክንፍ ነው የገጠመላት። እባቡም ዘይቱን አለ በጎርፍ ጠራርጋ እንድትወሰድ አለ። እንደ ወንዝ ያለ ውሃ ከአፉ ተፋ። አቤት አቤት አቤት። አያችሁ ህይወቷን ጠርጎ ሊወስድ ራእዩዋን ጠርጎ ሊወስድ እግዚአብሔር የሰጣት ነገር ተጠርጎ እንዲወሰድ ፓሽኗ እየሰማችሁ ነው ወይ? በህይወቷ ላይ ቫልዩ የምትሰጠው ነገር ከውስጧ የሚወጣ ነገር እንደገና እንዳይገኝ። አንዴ እኮ ወልዳለች እኮ አሁን ለያዘው ደግማ እንዳትወልድ ነው። ውሃ ተፋ እንደ ጎርፍ ጠራርጎ የሚወስድ ጎርፍ in the mighty name of Jesus። የናንተን ህይወት ጠርጎ የሚወስድ ነገር አይገኝም። ሚኒስትራችሁን የለፋችሁ የሰራ እግዚአብሔር ህይወታችሁ እንዲጠረግ እግዚአብሔር ፈቃድ አይደለም። አረ አንድ ሰው አሜን ይበል። ከአፉ ምን አረገ? እንደ ወንዝ ያለው ውሃ ከአፉ ተፋ። ቁጥር 16 ምድር ግን ሴቲቱን ረዳቻት አፏንም ከፍታ ዘንዶ ከአፉ ያፈሰሰውን ውሃ ዋጠች። in the name of Jesus። አረ አሜን ይሷለው። ምድር ትረዳቻለች። ሳውዝ አፍሪካ ይው አረ ሃሌሉያ። ይቺ ምድር ከፋችብኝ አትሉም። ከዚህ ቀን በኋላ በህይወታችሁ ላይ ትንቢት እናገራለሁ። ይቺ ምድር ታግዛችኋለች። ይቺ ምድር ታግዛችኋለች። አረ አንድ ሰው አሜን ይበል እስቲ። ይቺ ምድር ትረዳችኋለች። ጠርጎ የሚወስዳችሁን ነገር ምድሪቷ ተከፍታ ትወስደዋለች። አረ ሃሌሉያ። ሰው አይደለም ያገዛት ምድር ምድር ረዳቻት። in the name of Jesus በምትረቅጡበት ምድር ሁሉ ትታገዛላችሁ። የምትሄዱበት ቦታ ሁሉ ትረዳላችሁ። የምትገቡበት ቦታ ሁሉ ለእናንተ መታገዝ ይሆናል። አረ ሃሌሉያ። ነፍስ ያለው ነገር ህያው ነገር እሷን መርዳት ሲያቀተው ግዑዝ የሆነው ምድር አሜን አሜን አሜን። ምድር እንደዚህ አለች አይኔ ያየ እሷ ትጠረግም። in the name of Jesus እንኑ አውጣዋለሁ አለች። የሚጠራረጋችሁ ነገር የሚወጥ መለኮታዊ ገዛ በኢየሱስ ስም በህይወታችሁ ላይ መጣ። በመለኮት ታገዛችሁ። in the name of Jesus እስኪ አንድ ሰው ይጮና ይናገር። ይቺ ምድር በሩሴ ታግዘኛለች ትረዳኛለች። አሜን አሜን። ይሄ ምድር ማልቀሻ ቦታችሁ አይደለም። መተከሻ ቦታችሁ አይደለም። አቀርቀራችሁ ምትሄዱባት አይደለችም። ከዚህ በኋላ ሳውዝ አፍሪካ እናንተ ለመርዳት እጇን ተዘረጋለች። ኢትዮጵያ ስቴድ እጇን ተዘረጋለች። አሜሪካ ኬር ካል in the name of Jesus አረ ክብር ክብር ለሚገባ በረም በረም በረም
ዋው ቁጭ በሉ you are blessed ምድር ረዳቻት this is a marvelous help ምድር ረዳቻት ከዚህ በኋላ ይቺ ምድር ተነከረችብኝ አትሉ in the name of jesus ተከፍታለች የሚጠርግ ነገር ሲመጣ ምድር ታገዛለች ወይ ሰው ቢባል ኖሮ ሰው ይሐሳቡን የቀየረ ቀንስላል አይ ሰው አይደለም የማታስበው ምድር hallelujah አንድ ሰው አሜን ይበል በደም this is prophetic this is prophetic i don't know ምን ያህል በዚህ ምድር ላይ እንደኖራችሁ ጌታ ግን ያለ ነገር ይሄ ነው ከዚህ በኋላ የምትረጡባት ምድር የምትሄዱበት ቦታ እናንተን ታግዛለች ወደ ራእያችሁ ትወስዳችኋለች እንድትዋጡ አትፈቅድም ዋው ምድር ግን ሴቲቱን ረዳቻት አፉንም ከፍቶ ዘንዶ ከአፉ ያፈሰሰውን ወንዝ ዋጠች ሃሌሉያ ጎርፍ ሲመጣ አይታለች እሷ ጋር ግን አልደረሰም መሃል ላይ ተውጧል ኢየሱስ ነው እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያደሳል እንደ ንስር በክንፍ ይወጣል in the mighty name of jesus ይሁን በእግዚአብሔር በመለኮት ይታገዛሉ አሜን አሜን እስቲ አንድ ሰው ይናገር ይቺ ምድር ይበል እስቲ ታግዘኛለች ለኔ ታግዛለች በሉ እስቲ ለኔ ትወግናለች በሉ እስቲ praise god ከዚህ በኋላ ከአፋችሁ የሚወጣው ቃል ይሄ ነው ይሄ ምድር ሳውዝ አፍሪካ ለኔ አሎ ኖ ኖ ኖ ኖ ሳውዝ አፍሪካ ለኔ ታደላለች hallelujah jesus mighty name አረ hallelujah ዘንዶም በሴቱቱ ላይ ተቆጣ የቀሩት ልጆቿንም ሊወጋ ሄደ እነሱ የእግዚአብሔርን ታዘ የሚጠብቁና የኢየሱስን ምስክር አጥብቀው ያዙ ናቸው አያችሁ he is still fighting ማለት ነው he is still fighting ልጆቿን he is still fighting the church still ቤቷችሁን still አገልግሎታችሁን still ራእያችሁን እስከመጨረሻው ቀን he is busy fighting ነገር ግን አንድ ነገር ሆኖላችኋል ክንፍ ተገጥሞላችኋል መጀመሪያ ከዘንዶ ፊት ዞር የምትሉበት ከባቡ ፊት ዞር የምትሉበት ክንፍ አለ ፕሮይስ ጋድ የሆነ ጎርፍ ሲተፋባችሁ ነው ምድር ታገዛችኋል አሜን አሜን ሃሌሉያ in the name of jesus በጌታ በኢየሱስ ስም ለአንድ ሰው እንደዚህ ሆኖለታል ዛሬ ወላችሁ ለምልማችሁ ነው ከዚህም ተወጡት check this prophecy ሲዲው ካለ ደጋግማችሁ ስሙ ፕሮይስ ጋድ በቤታችሁ ኮንፌስ አድርጉት ይቺ ምድር ታገዘኛለች አንድ ጊዜ ኢያሱ ነው ሙሴን ያለው ከያዝናቸው ከተሞች ሁሉ አለ የትኛይቱም ከተማ አልበረታችብንም አለ አንጠረከረች 31 ነገስታትን ገለው ነው ምድርን የወረሱት እንደዚህ ያለ ሲመሰክር የትኛውም ምድር አልጠነከረችብንም ጧስና ረጋ ተከፈታለች ፕራይዝ ጋድ this is the prophecy በጌታ በኢየሱስ ስም ይቺ ምድር አጠነከረባቸው አሜን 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 ይሮጣሉ አይታከቱም ይሮጣሉ ምን አይሉ እስቲ ሮጣለሁ በሉ እስቲ አልታከተም እስቲ በደንብ ሮጣለሁ አልታከተም አልዝልም በሉ እስቲ ወደ ኋላ አልመለስም ፕሮይስ ጋድ ለምን እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ይታደሳል አሜን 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 ይውላችሁ አለመታከት ማለት አለመዛል ነው you will never lose heart praise god አሜን አሜን ወደ ኋላ አንመለስም አንድ ቃል አንብላችሁ ዕብራውያን 11 11 እንደዚህ ይላል አብርሃም ምንም እንኳን እድሜው ቢገፋ ሳራም ራሷ መካን ብትሆን ተስፋን የሰጠው ታማኝ አርጎ ስለቆጠረ በእምነት የልጆች አባት ለመሆን በቃ ስለዚህ እንደ ሞተ ሰው የሚቆጠረው ከዚህ ከአንድ ሰው እንደ ሰማይ ከዋክብት የበዛ እንደ ባህር ዳር አሸዋ ተቆጥሮ የማያልቅ ዘር ተገኘ እነዚሁ ለሰጣቸው ስፋ ቃል ሳያገኙ እምነታቸው ተጠበቁ ሞቱ ሆኖም ከሩቅ አይተውት ይላል ሰላም አሉት በዚህ ምድር ሲኖሩ ምጻተኞችና እንግዶች መሆናቸውን ተገንዝበው ነበር እንደዚህ የሚሉት ሰዎች ራሳቸውን አገር እንደሚጠባበቁ ያሳያሉ ትተው የወጡትን አገር ቢያስቡ ኖሮ ወደዚያ የመመለስ እድል ነበራቸው ይላል መዛል ወደ ኋላ የመመለስ ዝንባሌ ነው እግዚአብሔርን በመታመን ይጠባበቁ ወደ ኋላ ይመለሱ ወደፊት ብቻ ነው አሜን ሪቨርስ ይላጆ ወደፊት ነው እሺ ወደፊት ነው በሏ የኔ ህይወት በሉ እሺ ወደፊት ብቻ ነው ፕራይዝ አሁን ሊቨ ጎ ባክ አይታክቱም
እግዚአብሔርን በመተማመን የሚጠባበቁ ምን አረጋሉ? ይሄዳሉ አይደክሙም። አሜን። ይሄዳሉ ከዛስ ምን አይሉ? እንግሊዝኛው መጽሐፍ ቅዱስ ሲናገር they will not faint ነው የሚለው። faint አያረጉም ይላል። አይደክሙም የሚለውን ቃል faint አይሰሩም ማለት ምን ማለት ነው መሰላችሁ? ይሄዳሉ አይደክሙም። faint ማድረግ ማለት በውስጣቸው የመነሳሳትን አያጡ፣ ሁልጊዜ enthusiastic ይሆናሉ። እግዚአብሔርን በመተማመን የሚጠባበቁ ሁልጊዜ መነሳሳት በውስጣቸዋል። ለጸሎት ይነሳሉ፣ ለአገልግሎት ይነሳሉ፣ ለወንድማማች መወደድ ይነሳሉ። they have always have enthusiasm. ላካ ያደርጉም። ለምን? እግዚአብሔር እየጠበቁት ነው። አያችሁ፣ ሌላው ፌንት ማድረግ ማለት መዝለፍለፍና ራስን መሳት ማለት ነው። አይዝለፈለፉም። praise god they will be strong. ወዲስ ታረጋጋቸው፣ ወዲስ ታረጋጋቸው፣ ወዲስ አይሆኑም፣ ቀጥ ብለው ይቆማሉ። In the name of Jesus. ሌላው ፌንት ማድረግ ማለት ምን ተቃላችሁ? የኦክሲጅን ማነስ ነው፣ ወይ ደሞ ትንፋሽ አያጥራቸውም፣ አይሉም። praise god they will walk strong. አሜን አሜን አሜን። እግዚአብሔርን በመተማመን ስለሚጠባበቁ ፌንት አያረጉ፣ ማል ላይ ድንገት ወድቀው አያቀሩ። አሜን ሃሌሉያ። ትንፋሽ አያጥራቸው። አሜን ነው። በቃሬዛ አይት አያ በወሳንሳ አይነሱም። they will walk ይሄዳሉ። praise god ምንም ነገር ላያቸው ላይ የመጣ they will keep on going. እግዚአብሔርን በመተማመን ይጠባበቁ። they will never faint. አሜን አሜን አሜን። አረ ሃሌሉያ። ይሄን ቃላን ብላችሁና ከዛን ጸልያለን። ኢሳይያስ 40:27 ያዕቆብ ሆይ ለምን እንድትናገራለህ? እስራኤል ሆይ ለምን እንድትላለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ ቸል ትብላለች ለምን ትላለህ? አታውቅምን? ዘሌ አልሰማህምን? እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ሁሉ ፈጣሪ ነው። አይደክምም፣ እህስ አይታክትም። አሜን። ማስተዋሉን በማንም አይመረመርም። ለደከመው ብርታትን ይሰጣል፣ ለዛለው ጉልበትን ይጨምራል። ወጣቶች እንኳን ይደክማሉ ይታክታሉ፣ ጎበዛዝትም ተሰነካክለው ምን ያረጋሉ? ይወድቃሉ። እግዚአብሔርን ግን በመተማመን የሚጠባበቁ አረ ሃሌሉያ ኃይላቸውን ያድሳሉ። እስቲ አንድ ሰው የኔ ህይወት በሉ እስቲ እግዚአብሔርን የመጠበቅ ህይወት ነው። እስቲ እንነሳ። ዋው ሃሌሉያ። ለአንድ ሰው ዛሬ ይሄ ድምጽ መጥቶለታል። In the mighty name of Jesus. ሃሌሉያ። ዛሬ እግዚአብሔር ለአንድ ሰው ተናገረ። ቃሉን ለወሰደ በፕሮፌቲክ ስፒሪቱን ካች ላረገ ለአንድ ሰው የሆነ ነገር አለ። እንጸልያለን በእግዚአብሔር ፊት። ሃሌሉያ ሃሌሉያ ሃሌሉያ። ውሰዱት ውሰዱት ውሰዱት። የራሳቸው አርጉት። ፕሮፌሲውን የራሳቸው አርጉ። ለጉባኤ የመጣውን ቃል ለራሳችሁ ለግላችሁ ውሰዱት። ጸልዩ በልሳኖቻችሁ። ቴንክ ዩ ጂሰስ። ሃሌሉያ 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 ሃሌሉያ። ጸልዩ ኢን ዘ ኔም ኦፍ ጂሰስ። ኢን ዘ ማይቲ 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 ኔም ኦፍ ጂሰስ። ማን ነው የታላቁን ንስር ክንፍ የተቀበለ? አንድ ሰው። የታላቁን ንስር ክንፍ የተገጠመለት አንድ ሰው። ከሁኔታው ዞር ያለ አንድ ሰው። ሃሌሉያ። ፊቱን እያየ ካለው ነገር ዞር የሚያደርግ ክንፍ የተገጠመለት አንድ ሰው። እጆቹን ያንሳና ጌታን ያመስግን። ሃሌሉያ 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 ሃሌሉያ። ጸልዩ በእግዚአብሔር ፊት በእግዚአብሔር ፊት ጸልዩ በእግዚአብሔር ፊት ጸልዩ በእግዚአብሔር ፊት ጸልዩ። አመሰግናለሁ አባቶ ይበሉ። አመሰግናለሁ አባቶ ይበሉ። አመሰግናለሁ እያላችሁ ተናገሩ። በቃላችሁ ተናገሩ። በቃላችሁ ተናገሩ። እግዚአብሔር አመሰግናለሁ። አንደበቶቻችሁን ክፈቱና እግዚአብሔርን አመስግኑት። yes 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 ምስጋና የሚገባውን እግዚአብሔርን እግዚአብሔር አመሰግናለሁ። አውጩ። yes ተጫውት። yes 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 father thank you jesus thank you jesus hallelujah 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 ምድርም ረዳቻት
ምድርም ሴቲቱን ረዳቻት። ማን ነው በመለኮት የታገዘ አንድ ሰው? አንደበቱን ከፍቶ ጌታን ያመስግን። ቻችን ፈቱን አመስግኑት ጌታን አመሰግናለሁ እግዚአብሔር አመሰግናለሁ እግዚአብሔር አመሰግናለሁ እግዚአብሔር አመሰግናለሁ ተናገሩ በእግዚአብሔር ፍት ተናገሩ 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 Yes Father we thank you in the mighty name of Jesus in the mighty name of Jesus Hallelujah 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 Yes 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 ምስጋና የሚገባው እግዚአብሔርን አመስግኑ Thank you Jesus Yes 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 hallelujah Praise him praise him praise him praise him praise him praise him እግዚአብሔርን አመስግኑት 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 አንድ ሰው አንደበቱን ከፍቶ ያመስግን ጌታን Thank you Jesus በፊልጵስዩስ ምዕራፍ 4 ቁጥር 13 ላይ ሲናገር እንደዚህ ያለ ኃይልን በሚሰጠኝ በእርሱ ሁሉን ማድረግ እችላለሁ ሲ አንድ ሰው ከኔ ጋር ወጅ ኃይልን በሚሰጠኝ በሉስቲ በእርሱ ሁሉን እችላለሁ የኔ ህይወት በሉስቲ በእግዚአብሔር የታገዘ በእግዚአብሔር የተረዳ የድል ህይወት ነው የማሸነፍ ህይወት ነው ከዚህ ቀን ጀምሮ ነገሮችን ደግሜ የማላይበት መለኮታዊ ክንፍ ተገጥሞልኛል እንደ ንስር በክንፍ እወጣለሁ እሄዳለሁ አልታከተም እሮጣለሁ አልደክምም እስቲ ያመነ ሰው ለእግዚአብሔር ክብር ያምጣ ሃሌሉያ ሃሌሉያ Hallelujah. አንዴ አንጸልያለን በእግዚአብሔር ፊት ጆቻችሁን አንሱና አመስግኑት እግዚአብሔርን. Thank you Jesus. Thank you Holy Spirit. አመስግኑት እስቲ ምስጋና መስማት ፈልጋለሁ. ምስጋና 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 አንደበቶቻችሁን ክፈቱና. Shika lovana masanto rolo venemeye. Hallelujah Holy Spirit. I give you praise. I give you praise. I give you praise. I give you praise. Hallelujah. Yes, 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 yes. Amaskinut, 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 amaskinut. Amaskinut egziaperen. Amaskinut egziaperen. Praise him, praise him, praise him. Praise him, praise him. Hallelujah. Hallelujah, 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 hallelujah. Amaskinut, amaskinut, amaskinut. Misganachu aiqwaret. አይነስ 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 የኔ ነው በሉ የኔ ነው የኔ ነው ይህ መልእክት የኔ ነው ይህ ቃል የኔ ነው ይህ ድል የኔ ነው ቴስቲሞኒው የኔ ነው Yes Jesus Thank you Jesus አመሰግናለሁ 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 ምስጋና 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 ሴሌብሬት አርጉት የኔን ጌታ Yes Jesus Yes Jesus Yes Jesus ወደ ላይ ወደ ላይ
ጠላት የተሰወረ ነው። ህይወታችሁ የተሰወረ ነው። ራእያችሁ የተሰወረ ነው። ህልማችሁ የተሰወረ ነው። ከጠላት ፊት በጌታ በኢየሱስ ስም ዛሬ ተለያችሁ። ያለማቋረጥ ህይወታችሁን እየጨቀጨቀ ያለ የትኛውም አይነት ሁኔታ ዛሬ በጌታ በኢየሱስ ስም ከፊቱ ተነሳችሁ። In the mighty name of Jesus. ዛሬ ለአንድ ሰው የታላቁን ስር ክንፍ ተገጠመለት። በጌታ በኢየሱስ ስም ከሁኔታችሁ በላይ ከፍ ብላችሁ ትሄዳላችሁ። ወደ ትንቢታዊ አድራሻችሁ ከፍ ብላችሁ ትሄዳላችሁ። እግዚአብሔር ወደ አሳያችሁ ነገር ከፍ ብላችሁ ትሄዳላችሁ። በሕይወታችሁ ላይ አውጃለሁ። ይቺ ምድር ትረዳችኋለች። በኢየሱስ ስም ትረዳችኋለች። በዚች ምድር ትታገሳላችሁ። In the mighty name of Jesus. አባቱ አመሰግናለሁ። የሚያማችሁ ሰዎች አሁን በጌታ በኢየሱስ ስም በእናንተ ላይ እናገራለሁ። በሚያማችሁ ቦታ ላይ እጃችሁን አርጉ። In the mighty name of Jesus. በኢየሱስ ስም አሁን ፈውሳችሁን ተቀበሉ። Be healed in the mighty name of Jesus. በጌታ በኢየሱስ ስም የውስጥ ደዌ በደማችሁ ውስጥ ያለ በሽታ በአጥንት ላይ በቆዳ ላይ ያለ የትኛው ማነስ ሲክነስ ስሙን የምታቁት የማታቁት መዳኒት ያለው የሌለው በጌታ በኢየሱስ ስም አሁን ይነሳ። ረገምኩት በኢየሱስ ስም የተረገመ ይሁን። የበሽታን ፍት ከዚህ በኋላ አትዩ። በኢየሱስ ስም የመዳኒትን ፍት ከዚህ በኋላ አትዩ። በጌታ በኢየሱስ ስም የሞትን ፍት አትመልከቱ። Be healed in the name of Jesus. Online ያላችሁ ሩቅ አገር ያላችሁ በጌታ በኢየሱስ ስም አሁን ይፈውስ ያገኛችሁ።
ከብዙ አመት በኋላ ይሄንን መልእክት የምሰሙ እንኳን ሰዎች ብትሆኑ በጌታ በኢየሱስ ስም ፈውሳችሁን ተቀበሉ። ታምራታችሁን ተቀበሉ። በኢየሱስ ስም ታምራታችሁን ተቀበሉ። ዛሬ እግዚአብሔር አንድን ሰው ስለፈወስከ አባቱ አመሰግናለሁ። በጌታ በኢየሱስ ስም ቃል ስለመጣልን ክብር ላንተ ይሁን። We thank you Abba. ማን ነው ምስጋና ያለው? እልልታ ያለው? ጩኸት ያለው? በሰማችሁት መልእክት እንደተባረካችሁ እንደተቀማችሁ እምነቴ ነው። እግዚአብሔር ጸጋ በኃይል ሆኖ በትምህርት መንፈስ እንደመጣ እግዚአብሔር ቃል እንደተናገራችሁ አስባለሁ። እግዚአብሔር አምላክ የተባረከ ይሁን። መልእክቶቻችንን በዲቪዲ በሲዲ እንዲሁም ደግሞ በፌስቡክ እንደገና ፓስተር ኤልሻዳይ አበራ በሚለው የዩቲዩብ ፔጃችን ላይ ሄዳችሁ መልእክታችንን ማግኘት ትችላላችሁ። እንዲሁም ደግሞ መጽሐፍ ያጻፍኳቸው የተለያዩ መጽሐፍቶች አሉ። እነዛን መጽሐፍት ደግሞ ማግኘት የምትፈልጉ ኢሜል ብታደርጉልን የመጽሐፋችንን ሶፍት ኮፒን በእያላችሁበት ኢንደርስ እናደርጋለን። የእግዚአብሔር ቃል ዘር ነው። በተዘራው ቃል ላይ በህይወታችን ላይ ያንን ቃል መጠበቅ ስንጀምር ማፍራቱ መብቀሉ ህይወታችን መባረኩ የማይቀር ነው። ስለዚህ አሁንም የእግዚአብሔርን ቃል ላይ ትኩረት እንድታረጉና ሌሎችንም ትምህርቶችን ሰምታችሁ ህይወታችሁን እንድታነጹ አበረታታችኋለሁ። የጌታ ሰላም ከእናንተ ጋር ይሁን። አሜን። በሰሙት መልእክት እንደተባረኩ እናምናለን። ጌታን እንደ ግል አዳኙ ለመቀበል ከወሰኑ ይህን የንስሐ ጸሎት አብራውን ይጸልዩ። እግዚአብሔር ሆይ በጌታ በኢየሱስ ስም ወደ አንተ እመጣለሁ። የሚሄድበት መንገድ ትክክል እንዳልሆነ አውቃለሁ። መንገዴን ማስተካከል ፈልጋለሁ። ኃጢአቴን በኢየሱስ ደም ይቅር እንድትለኝ ጸልያለሁ። ኢየሱስ የህይወቴ ጌታና አዳኝ እንደሆነ በልቤ አምናለሁ። በአፌም መሰክራለሁ። ስላዳንከኝ አመሰግናለሁ። በኢየሱስ ስም አሜን። ተጨማሪ መልእክቶችንና ምክሮችን ማግኘት ቢያሻው በሚከተለው አድራሻ ሊያገኙን ይችላሉ። ወንጌል ለዓለም ቤተክርስቲያን ስልክ ቁጥር 0027-7438-1889 0027-6289-8632 አድራሻችን 80 ኦሪዮን ስትሪት ኪንሲንግተን ጆሃንስበርግ ደቡብ አፍሪካ